ሰላም ጤና ይስጥልን ውድ የሀበሻ ቴክካምፕ ዩቲዩብ ቻናል ቤተሰቦች በሞላ ዮናታን ነኝ ከሀበሻ ቴክካምፕ ዛሬ ፓርት 2 ይዘንላችሁ መጥተናል about data science ስለ data science እናወራለን ባለፈው ሳምንት ስለ ኢመርጂንግ ቴክኖሎጂ ባለፈው ቪዲዮ ሳምንት እንኳን አልሞላውም ቪዲዮ ስለ ዴታ ስለ introduction to emerging technology ምን ቻፕተር አይተናል about ከሞጁሉ ነው ሞሼ ከሰጠን ሞጁል ተነስተን ነው ይሄን ስላይድን ወይ ይሄን ቪዲዮ እናዘጋጅላችሁ ይሄን ቪዲዮዎች ከተመቻችሁ ቪዲዮዎችን ላይክ በማድረግ እንዲሁም ቻናላችንን ሰብስክራይብ በማድረግ አንዳንድ ነገሮች ደግሞ እንዳያመልጧችሁ ኖቲፊኬሽን ቤሉን ማብራት እንዳይረሱ አብራችሁን ቆዩ ያው ከመጀመሪያችን በፊት ሁሉ ጊዜ ኦብጀክቲቮችን እናወጣለን የመጀመሪያው ቪዲዮ ኦብጀክቲቭ እንዳያችሁ ተስፋ አደርጋለሁ ቪዲዮን ከጨረስን በኋላ ምናቸው after completing this chapter the students will able to describe the data science is what data science is and the role of data scientists so data science ምን እንደሆነ እና የዴታ ሳይንቲስቶች ሮል ወይም ሚና ምን እንደሆነ ማወቅ አለባችሁ ዲስክራይብ ማድረግ አለባችሁ differentiate data and the information difference ማወቅ አለባችሁ describing data processing life cycle ማወቅ አለባችሁ understanding the different types of the different data types from diverse perspective column perspective ማወቅ አለባችሁ describe data value chain emerging eras of big data understand the basics of big data describe the purpose of Hadoop ecosystem components so እነዚህ እንትኖችን ማወቅ አለባችሁ ማለት ኦብጀክቲቭ ነው after complete this chapter in chapter ከጨረስን በኋላ just got over here and watch it ራሳችሁን ኤግዛማይን አድርጉ ምንም ናውቅ ያለው የሚለውን ነገር ማለት overall data of data science አንድ ላይ አጠቃላይ what does it mean data science ምንድን ነው የሚለውን ኮንሰፕት እናያለን ማለት ነው so data science is a multidisciplinary field that uses scientific method multidisciplinary field ነው data science እንል just one concept ብቻ ብለን መውሰድ የለብንም it's a multidisciplinary field ነው ብዙ ፊልዶች ያሉበት ፊልድ ነው ብዙ ዲሲፕሊኖች ያሉበት ፊልድ ነው እዛ ውስጥ ዴታ አናሊሲስ ሊኖር ይችላል about data mining በጣም ብዙ የዴታ ኮንሰርን የሚያደርጋቸው ዴታ ነገሮች ሁሉ ያሉበት data science ይባላል so በጣም multidisciplinary field ነው ምንድነው ለየት የሚያደርገው use specific method process and algorithm and system specific method ይጠቀማል process ይጠቀማል algorithm ይጠቀማል እና system ይጠቀማል ማለት ነው እነዚህን በመጠቀም ለምንድነው ይሄን ሁሉ የሚጠቀሙት ስንል the ዋና ታርጌቱ ምንድነው extract knowledge and insight from structured semi-structured and unstructured data type ማለት በጣም ማወቅ ያለብን ነገር ምንድነው እነዚህን structured semi-structured እና unstructured data typeዎች ምናምን ነገር እናወራባቸዋለን በኋላ ላይ ስንደርስ ዴታ ታይፕ እና ስታፍ ላይ ስንደርስ እናወራባቸዋለን ግን ሆል ዴታ ሳይንስን ስናየው የሚጠቀመው ምንድነው ሳይንቲፊክ ሜተዶችን ይጠቀማል ፕሮሰሶችን ይጠቀማል አልጎሪዝሞችን ይጠቀማል እና ሲስተሞችን ይጠቀማል ሲስተም ስፔሲፊክ ሲስተሞች አሉ ዝም ብሎ ትራ ሲስተሞች አይደሉም ወይም ትራ አልጎሪዝሞች አይደሉም የሚጠቀመው በጣም የሄዱ ለማሰብ በጣም የሚከብዱ አይነት አልጎሪዝሞች ይጠቀማል ለምሳሌ ፌስ ዲቴክሽን አልጎሪዝሞች አሉ በዴታ ሳይንቲስቶች የተሰሩ በጣም ብዙ አይነት አልጎሪዝሞች አሉ ዴቨሎፕ የሆኑ ያን ይጠቀማል ግን ይሄ ሁሉ ለምንድነው የሚሆነው ኤክስትራክት ናውሌጅን ዕውቀትን ወይ ኢንሳይትን ከዴታዎች ማውጣት ማለት ስትራክቸር ሴሚ ስትራክቸር ነው ነግራችኋለሁ ከዛ ውስጥ ግን ከዴታ ከተባለው ወይ ባንች ከምትባለው ነገር ከዛ ውስጥ ኤክስትራክት አድርጎ ለማውጣት የሚጠቀሙበት ነው so that's data science ሌላኛው ነገር data science is much more than simple data analysis እንዲህ ስላችሁ ዝም ብሎ ዴታ አናሊሲስ ሊሆን ይችላል ወይም ዴታዎችን አናላይዝ አድርጎ የተወሰነ ነገር ማውጣት ሊሆን ይችላል ብለን ልናስብ እንችላለን ግን that's not data science much more ነው ወይ more than data analysis ከሲምፕል ዴታ አናሊሲሶች በጣም የበለጠ ነው data analysis also a discipline ነው data science ውስጥ ማለት የራሱን የቻለ ፊልድ ነው so data science offers a lot of range በጣም range of role አለው it offers a range of roles and requires a range of skill በጣም ብዙ ጠቀሜታ አለው እንደዛው መጠን በጣም ብዙ range of skill ይፈልጋል ማለት በጣም አሪፍ ስኪሎች ይጠይቃል ማለት ነው ምን አይነት ስኪሎችን ይጠይቃል
ለምሳሌ እንያቸው ስለ ዴታ ሳይንስ አንዳንድ ኤግዛምፕል አለን considered data involving in buying box of cereals from a store or supermarket ለምሳሌ እንበልና if you want shop የሆነ ነገር ሾፕ ማድረግ ፈልጋችሁ cereal ወይም ሰብል የሆኑ ነገሮችን ሾፕ ማድረግ ፈልጋችሁ then go to market or supermarket ወይም ወደ ሆነ ስቶር ትሄዳላችሁ ማለት ነው ፕሮዳክቱን ለመግዛት your data here is planned purchase written on somewhere የሆነ ቦታ ልጽፉ ይችላልላችሁ ኖትቡካችሁ ላይ ምናምን ነገር ብቻ ታሰምራላችሁ የሆነ ነገር ዛሬ I don't know በቆሎ ገዛለው ስንዴ ገዛለው መስላ ገዛለው ምናምን ብላችሁ just ኖት ታውጣላችሁ ኖት ማለት ነው ሰው ያ ኖት ይዛችሁ ወደ ስቶር ትሄዳላችሁ when you get to the store you use the piece of data to remind yourself about what you need to buy and pick it up and put it on your cart so ምንድነው ያያችሁት እዛ ላይ ጻፋችሁትን ነገር አይችሁ ኖትቡካችሁ ላይ ጻፈው ነገር then ይሄን ያህል ይሄን ሲሪያል ገዛለሁ ሰው ይሄን ሲሪያል አምጣልኝ ብላችሁ ወስዳችሁ ካርታችሁ ውስጥ ጨምራችሁ ወይም ማቆያ ዛምቢላችሁ ውስጥ ጨምራችሁ ነበር at the cashier scan the barcode on the box and the cash register logs the price so መውጫ ቦታ ላይ ቼክ አውት ላይ መጨረሻ ስቶር ወይ ሱፐርማርኬቱን ለቃችሁ ስትወጡ ካሸር ይኖራል ማንኛውም ሱፐርማርኬት ወይ ማንኛውም ስቶር ላይ then after ባርኮድ ስካነር ይኖራቸዋል ማለት ነው ስካነር አላቸው ባርኮድ ይቀመጣል ቦክሱ ላይ then ቦክሱ ያለውን ባርኮድ ስካን ካደረገች በኋላ ሬጂስተር ነው ማለት ነው ያ ስካን የተደረገው ነገር ሬጂስተር ሆኗል ፕራይሱን ገብቷል ይሄን ቦክስ ከዚህ ስቶር ወጥቷል ሚል ሜሴጅ ነው ኮምፒውተር ውስጥ ሬጂስተር ይደረጋል ማለት ነው ፕራይስ አለ አንተ ፕራይስን ከፍለህ ትሄዳለህ back in a warehouse ወይም ዋናው ስቶር ላይ ወይም ዋናው መጋዘን ላይ a computer inform a stock manager that it is the time to order this item from the distributor because your purchase takes the last box in the store so store ላይ ያለውን የመጨረሻ ቦክስ ነው የወሰድከው የመጨረሻውን ቦክስ ነው የወሰድከው ስለዚህ ባር ስካን ሲያደርግ just ቆጥሯል ከዚህ በፊት ስካን ሲያደርገው ታስ የመጨረሻው ነው ይሄ ቦክስ የመጨረሻው ቦክስ ነው ስለዚህ እና ኮምፒውተሩ የመጨረሻው ቦክስ ላይ እንደደረሰ አንድ ሰው ስካን ቦክስ ሲያደርግ ያ ኮምፒውተሩ ምን ያደርጋል ኢንፎርሜሽኑን ወይ መረጃውን ወይ ዴታውን ኋላ ዌርሃውስ ላይ ያለው ኮምፒውተር ይነግረዋል ማለት ነው ይሄ ሲሪያል ያለቀ ነው ስለዚህ ለዲስትሪቢዩተሮች ንገራቸው ሌላ ሲሪያል ፕሮዳክት እንዲያመጡ ማለት ነው ጤፍ ለምሳሌ ነው ይሄ ጤፍ ያለቀ ነው ስለዚህ ጤፍ አምጪዎችን ንገራቸው ጤፍ ሌላ ያመጡልን then you may have a coupon for your purchase and the cashier scan that still gives you predetermined discount so መጨረሻ ላይ ስለወሰድ just coupon ይኖራል then ያን ኩፖን አይተው ኩፖን ስካን አድርገው ዲስካውንት ያደርጋል ወይም ይቀንስልሃል ማለት ነው በገንዘብ ከዛ በኋላ አንተ በሰላም ወደ ቤት ትሄዳለህ ሲሪያል ያን ይሰራል ዴታ ጨርሳል ይሄዳል ግን what about the data ምን ይሆናል at the end of the week a report of all scanned manufactured coupon gets uploaded to the serial company ኩፖኖች አሉ ስካን ያደረግናቸው ኩፖኖች አሉ ወይ ኩፖን ማለት ዲስካውንት የሚሰጥበት እንትን ነው ማለት ነው ኩፖን ይባላል ዲስካውንት እሱ ነገር ካለ ኩፖኑ ካለ ዲስካውንት ይኖራል ማለት ነው ስለዛም በኋላ upon the serial company ላካል ስካን ያደረጉ ሁሉም ለሲሪያል ካምፓኒዎች ይላካሉ they can ensure the reimbursement to the grocery stores for all the coupon discounts they have handed out to customers so ለካስተመሮቻቸው ስለሰጡት ዲስካውንት ምን ያደርጋል ካምፓኒው ይከፍላል ማለት ነው ለምኑ ለግሮሰሪ ስቶር ሪምበርስመንት ያደርጋል ወይም ይሄን ያህል ዲስካውንት አድርገ ቀንሰህ ሸጣል ሰው ይሰጣል ማለት ነው finally መጨረሻ ላይ at the end of the month the store manager looks at colorful collections of pie charts showing all different kinds of cereals that were sold on the basis of the strong sales of cereals decided to offer more varieties of this on the store's limited shelf space next month so መጨረሻ ላይ ከወር መጨረሻ በኋላ ምን ሆነ ስቶር ማኔጀሩ ጋር ይመጣል ግሮሰሪ ስቶር ማኔጀሩ ጋር ይቀመጣል ከለርፉል በሆኑ ቻርቶች ይቀመጣሉ አሪፍ የሆኑ ቻርቶች ይሰራሉ ስለላይ ጥሩ አይደለም ግን
ቻርቶች ይሳላሉ ይሄን ያህል ጤፍ ቢሆን ይሄን ያህል ስንዴ ተሽጧል ይሄን ያህል የሆነ ማሽላ ወይ ሌላ ነገር ሲላል ሌላ ሲራሎችም ተሽጧል ብሎ ሌላ ይመጣልታል ማለት ለስቶር ማኔጀሩን ዴስኩ ላይ ይቀመጥለታል ዘንድ ዲሲሽን ሜክ ያደርጋል ማለት ነው ይሄን ሁሉ በምናይበት ጊዜ ዳታ ሳይንስ ማሰብ አለብን ስለ ዴታ ፍሎው ማሰብ አለብን ዴታው እንዴት ነው ፍሎ ያደረገው የሚለው ነገር ከትንሿ ወረቀት እኛ ከጻፍናት ከትንሿ ፔፐር ተነስታ እስከ ዴስክ ድረስ ማኔጀሩ ዴስክ ድረስ መጥቷል ማለት ነው ትንሿ ነገር ማለት so the small piece of information sorry ነገር ሬስ ላድርገው small piece of information አንተ የተጠቀምከው ወይም የጻፍከው small piece of information on your notebook index to the many different places በጣም ብዙ ፕሌሶችን አልፋለች ከባር ስካነሩ ከካሸሩ ካምፓኒው ጋር ከዛም በኋላ እንደገና ስቶር ማኔጀሩ ጋር ብዙ ቦታ ፍለው አድርጓል ማለት ነው ይሄ ሁሉ ዴታ notably on the desk of the manager as an aid of decision making decision make ለማድረግ የግሮሰሪውን ባለቤት ወይም የሱፐርማርኬቱ ባለቤትን ተጠቅሞታል ይሄን ነገር ማምጣት አለብኝ ይሄን ነገር መስራት አለብኝ ብሎ decision make እንዲያደርግ አድርጎታል ማለት ነው Data went through many transformations በብዙ አይነት ትራንስፎርሜሽን ውስጥ ሄዷል አንተ የጻፍከው ዴታ በፔንሲል ነበር የጻፈው ያ ፔንሲል ዴታ ደግሞ ወደ ምን ተቀይሯል ወደ ኮምፒውተር ወደ ዲጂታል ኢንፎርሜሽን ተቀይሯል ወደ ዲጂታል ዴታ ተቀይሯል ዲጂታል ዴታው ደግሞ እንደገና ወደ ሲሪያል ካምፓኒው ሄዷል ሲሪያል ካምፓኒው ላይ ደግሞ ሌላ ነገር ተጨምሮበታል ኩፖን ኮዶች ተጨምሮበታል all over this ይሄ ሁሉ ዴታ ነው ከትንሿ ወረቀቷ የተነሳች ማለት ነው so example in addition to the computer where the data may have stopped by or started stayed on form of a long terms a lot of other price of hardware በጣም የተለያዩ piece of hardware ነክቶታል ለምሳሌ for example the barcode scanner ምን አድርጎታል እኛ የጻፍነው ከጽፈናል ገዝተናልና ባክስ ምን አድርጎታል ዴታውን ምን አድርጓል ኮሌክት አድርጓል ማኒፑሌት አድርጓል ትራንስሚት አድርጓል ስቶር ዴታ አድርጓል ማለት ነው bar scanner In addition, many pieces of softwares, only hardware which are there are a lot of softwares out there. So, ብዙ አይነት ሶፍትዌሮች ሰርተዋል ኦርጋናይዝ ለማድረግ ዴታ አንተ ያስገባናቸው ዴታዎች እንደኔ ወይም እንደኛ ሌላም ሰው እንዲሲራሎችን የገዙ ሊሆን ይችላል ያን ሁሉ ምን አድርጓል ኦርጋናይዝ ለማድረግ አግሪጌት ለማድረግ እና ቪዥዋላይዝ ለማድረግ ሲባል ቀደም ፓይ ቻርት ላይ ነው ነገር አላልንም ሶ ቦሱ ጋር ወይም የማኔጀሩ ጋር ሲመጣ ምንድነው የራሱ የሆነ ቪዥዋላይዝድ የሆነ ዴታ ይቀርብለታል ቀላል የሆነ ለአይን የሚማርክ ዴታ ይቀርብለታል ማለት ነው ያ ሁሉ ነው ሶፍትዌሮች አሉ እና ፕሬዘንት ዴታውን ፕሬዘንት ለማድረግ ራሱ ሶፍትዌሮች ይጠቀሙታል Finally, many different human systems were involved in the working with the data. ብዙ አይነት የሁማን ሲስተሞች ደግሞ ገብተውበታል ካሸራ ገብቷል ካምፓኒ ማኔጀሩ ገብቷል ስቶር ማኔጀሩ ገብቷል ብዙ ሁማን ሲስተሞች ራሱ አሉበት Let's decide which systems to buy and install. We should get access to what kinds of data and what would happen to data after it immediately purpose was fulfilled. So immediate purpose fulfilled ካደረገ በኋላ ያ ዴታ ምን ይሆናል? Sorry. እና people አንዳንድ ሰዎች የሚይዟቸው ዴታዎች አሉ ለካስተመሩ የተፈቀደ ዴታ አለ ለካሸሩ የተፈቀደ ዴታ አለ ለማናጀሩ የተፈቀደ ዴታ አለ ለካስተመሩ የተፈቀደው ለማናጀሩ የተፈቀደው ሁሉም ዴታ ለካስተመሩ አልተፈቀደም አይደለ so ሁሉም ካስተመሩ አን ኤጀንት ገዛ ሁሉም ዴታ አክሰስ ማድረግ አይችልም የሆነ ነገር ብሎክ ያደርገኛል እንዳላደርግ ማለት ያ ሁሉም ነው ሲስተም ተፈጥሮለታል ማለት Data science involves as one of the most promising and indeed career paths በጣም በአሁን ሰዓት እያደገ ያለ በጣም የሰፋ ያለ በጣም ተወዳጅ ሆነ ዘርፍ ነው ማለት ነው Professionals uses advanced techniques to analyze large volume of data አሁን እኛ በጣም ትንሽ ዴታ ናት ሲሪያሎች ምናምን ነገር ይመጣሉ ዛኛ ስካን አድርጎ ዴታውን አናላይዝ አድርጎ መጨረሻ ላይ ይሄን ያህል ሲሪያል ተሽጧል ይሄን ያህል ሲሪያል ደግሞ ወድሟል ሰው ይሄን ያህል ሲሪያል ደግሞ ቀጣይ ማዘዝ አለብን ምናምን የሚል ሊመጣ ይችላል ግን ያ that's very small ግን አንዳንድ ፕሮፌሽናል ዴታ ሳይንቲስቶች ከዚህ በጣም የሚበልጥ በእጥፍ ሳይሆን እንደው በመቶ እጥፍ የሚበልጥ ዴታን አናላይዝ ማድረግ ይችላሉ ማለት ነው በጣም በራሳቸው ቴክኒክ አድቫንስድ የሆነ ቴክኒክ አለ በዛ ቴክኒኮችን በመጠቀም አናላይዝ ሊያደርጉ ይችላሉ skills important for data science ለመግባት ወይም ዴታ ሳይንቲስት ለመሆን የሚያስፈልጉ ስኪሎች ምንድናቸው
ያ ምንድነው ስታቲስቲክስ ነው። አንድ ዴታ ሳይንቲስት የግድ ስታቲስቲክ ማወቅ አለበት። ስታቲስቲክስ እና about mean ሊሆን ይችላል፣ ሞደም፣ ሬንጅ፣ ስታንዳርድ ዲቪዬሽን እነዚህ አሉ። ማቴማቲክስ ላይ የተማርናቸው ስታቲስቲክ እነዛ ሁሉ ማወቅ አለበት የግድ ማለት ነው። ሌላኛው ሊነር አልጀብራ ነው። ሊነር አልጀብራ መስት ነው። ሊነር አልጀብራ ስንል it's about ማትሪክስ ሊሆን ይችላል፣ ሊነር አልጀብራ አለ። እንደዚህ ስለ አልጀብሮች ማወቅ አለበት። አልጀብራ ማቴማቲክስ እውቀቱ ከፍ ያለ መሆን አለበት። So the main thing ፕሮግራሚንግ ላንጉጅ ነው። ፕሮግራሚንግ ላንጉጅ ያለ ፕሮግራሚንግ ላንጉጅ ዴታ ሳይንቲስት ለመሆኑ አይታሰብም። ግን ፕሮግራሚንግ ላንጉጅ ስንል which ፕሮግራሚንግ ላንጉጅ ምን አይነት ፕሮግራሚንግ ናውሌጅ መኖር አለበት፣ ፕሮግራሚንግ ላንጉጅስ ምን አይነት ፕሮግራሚንግ ላንጉጅ መሆን አለበት የሚለው ነገሮችም ይወስናል። ፕሮግራሚንግ ላንጉጅ ስንል ለምሳሌ ጌም ክሬተር መሆን አይጠበቅበትም ዴታ ሳይንቲስት። እንደዛ በጣም የረቀቀ ቪአር ዲዛይነር ወይም እንደዚህ ኮምፒውተር ቪዥን ምናምን ነገር መስራት አይጠበቅበትም። ግን በጣም ፎከስ የሆኑ ቦታዎች አሉ። ምን ላይ ዴታ ዌርሃውስ ወይም የዴታ ቋጥ ወይም የዴታ ዋናው ዌርሃውስ፣ ዴታ ማይኒንግ ላይ እና ዴታ ሞዴሊንግ ላይ እነዚህ ሶስቱ ላይ አሪፍ ናውሌጅ አለው ፕሮግራሚንግ ናውሌጅ ያለው ሰው ምን የሚያግደው ነገር የለም ዴታ ሳይንቲስት ከመሆን ማለት ነው። ዴታ ሳይንቲስት ከመሆን ምንም ነገር የሚያግደው ነገር የለም። These three are very important skills that we should have to know to be a data scientist. Data scientist ለመሆን እነዚህ ሶስቱ ናውሌጆች በጣም ስኪሎች በጣም ወሳኝ ናቸው። ስታቲስቲክስ ማለት ሊነር አልጀብራ እና ፕሮግራሚንግ ላንጉጅ ሶስት። ራይት ሶ ዴታ ሳይንስ ጨርሰናል። አሁን ምናምን ምንድነው what is data and information versus information። ዴታ ምንድነው ኢንፎርሜሽን ምንድነው የሚለውን ኮንሰፕት እናያለን። እስቲ አስቡና what is data what is information በራሳችሁ ገምቱ። ቪዲዮን ፓውዝ አድርጋችሁ ማለት ይችላችሁ። የራሳችሁን መጀመሪያ የራሳችሁን ዲፊኒሽን ሰጡት። what is data what is information የሚለውን ነገር የራሳችሁን ዲፊኒሽን ሰጡት። ፓውዝ አድርጉ ቪዲዮ። ኦልራይት ያው እንደሰጣችሁ ተስፋ አድርጋለሁ። what is data? data ስንል it's a representation of facts። representation ነው ማወቅ አለብን እዚህ ጋር a representation ምንድነው represent የሚሆነው facts concepts and not instruction or instruction nature. It could be facts, concept or instruction nature. Data man informalized manner formality በጠበቀ ማለት ነው። ለምን suitable መሆን አለበት ዴታው ኮሙኒኬት ለማድረግ ለኮሙኒኬሽን ኢንተርፕሬሽን ፕሮሰስ ዴታው ራሱ ፕሮሰስ ለማድረግ ምን መሆን አለበት suitable መሆን አለበት። በሰውም ሊሆን ይችላል ወይም በኤሌክትሮኒክ ማሽኖችም በኮምፒውተሮችም ሊሆን ይችላል ማለት ነው። So data is representation of facts, concepts, or just instructions in a formalized manner, which should be suitable for communication, interpretation, or processing by human or electronic machine. It can be described as unprocessed facts or figure. Processed ያልሆነ fact ወይም figure ሊሆን ይችላል ማለት ነው። ምን የሆነ ነው እዚህ ጋር በጣም ማወቅ ያለብን unprocessed ፕሮሰስድ ያልሆነ ፕሮሰስድ ከሆነ ያ ዴታ ምን ነው ወደ ኢንፎርሜሽን ይቀየራል ማለት ነው። ስለዚህ ፕሮሰስድ ያልሆነ ዴታ ነው ያልሆነ ነገር ዴታ እንላለን ማለት ነው። unprocessed facts and figures ፕሮሰስድ ያልሆነ ፋክት እና ፊገር ነው ማለት ነው። facts unprocessed ነው። It represented groups of non-random symbols in forms of text, image, video, voice, representing quantities, actions and options. Objectives, sorry. So represented group ነው ምንም ራንደም የሆኑ ሲምቦሎች ሊሆኑ ይችላሉ፣ ቴክስቶች ሊሆኑ ይችላሉ፣ ኢሜጅ ምንላቸው ሊሆን ይችላል፣ ቮይስ ሊሆን ይችላል፣ ቪዲዮ ሊሆን ይችላል። በቃ ብቻ ግን ኤቭሪ ዴታ ምንለው ነገር አለ። ዴታ that's data this is በጣም ቀላል። ኢንፎርሜሽን ስንል ደግሞ ኢንፎርሜሽን ምንለው it's processed ነው ፕሮሰስድ የሆነ ወይም ኢንተርፕሬትድ የሆነ ዴታ ነው። ዴታ ነው information is data ግን ምን ይሆናል processed እና ምን ይሆናል interpreted የሆነ data on which decisions and actions are based። decision እና actions based የሆነበት ወይም ያረፉበት መሆን አለበት ኢንፎርሜሽን። የተለያዩ decisions የተለያዩ actions ኳላ የተሰሩ በጣም ቀመሮች ሊሆኑ ይችላሉ ዳታውን ፕሮሰስ ለማድረግ ወይም ዳታውን ኢንተርፕሬት ለማድረግ። it is interpreted data created for organized structures and the process
data in particular context. Sorry, sound ሊረብሻችሁ ይችላል ከውጭ ያለውበት አካባቢ አይመችም። ግን it's interpreted data ነው, created for organized, structured and processed data in particular context. ራሱን የቻለ organized የሆነ structured የሆነ እና processed የሆነ data የሆነ particular context ያሳማ ነው። በቀላሉ እንድንረዳ እንደዚህ በቴብል መልክ አስማምጥቼላችኋለሁ። ዴታ እና ኢንፎርሜሽን በዚህ ሳይድ ላይ ዴታ አለ፣ በዚህ ሳይድ ኢንፎርሜሽን አለ። ሶ ዴታ ስንል አንኦርጋናይዝድ ቅድም እንደነገርኳችሁ ራው ነው፣ ፋክት ነው። ፋክትስ ኢትስ አንኦርጋናይዝድ ራው ነው፣ ፋክት ነው። that needs processing ፕሮሰስ መደረግ የሚፈልግ without which it is seemingly random and unless to human useless to human በጣም ሰዎች ሲያዩት seemingly በጣም random useless ሊመስል ይችላል ማለት ነው። ምን ይፈልጋል? ፕሮሰስ መደረግ ይፈልጋል። without process seemingly random and useless to human. Information is processed የሆነ ነገር processed organized data processed የሆነ organized data ነው presented in a given context and is useful to human. በጣም useful ነው፣ ጠቃሚ ነው ኢንፎርሜሽን። ግን ለዴታ ደግሞ ስናይ ዩዝለስ ሊመስል ይችላል። ግን ውስጡ ምን ሊኖር ይችላል? ፋክቶች ይኖራሉ፣ አንዳንድ ኢንፎርሜሽኖች ይኖራሉ። ፕሮሰስ ተደርገው የሚገኝበት ነገር ነው ማለት ነው። ኢንፎርሜሽን ግን ቀርቦ ይመጣልን ስለሆነ በጣም ዩዝፉል ነው። ሰዎች በቀላሉ ይረዱታል፣ በቀላሉ ይሉታል። ግን ዴታ ምንድነው? በጣም ኮምፕሌክስ ነገር ሊሆን ይችላል። በጣም ሰው ላይገባው የሚችለው ነገሮች ሊኖሩ ይችላሉ። ኮምፒውተር ራሱ ላይረዳቸው የሚችላቸው ነገሮች ይኖራሉ ማለት ነው። ዴታ is an individual unit that contains raw materials which does not carry any specific meaning. It's individual unit ነው ግን ምንም ስፔሲፊክ የሆኑ ስፔሲፊክ ሚኒንግም የሌላቸው raw materialዎችን ያዘው contain raw materials. So information ስንል ደግሞ a group of data ነው። እንደዚህ ዴታ ያኑ they are collectively carried in logical meaning. በሎጂካል በሆነ ነገር የተገናኙ carried የሆኑ ዴታዎች ናቸው ኢንፎርሜሽን። So ሌላኛው ነገር ደግሞ ማወቅ ያለበት ነገር መሰላችሁ data does not depends on information. ዳታ ምንም ብታደርገው ዲፔንድ መሆን አይችልም በኢንፎርሜሽን። ይሄ ኮንሰፕት በጣም አስፈላጊ ኮንሰፕት ነው። ዴታ does not depends on information. ኢንፎርሜሽን ግን በጣም ዲፔንድ ይሆናል። ምክንያቱም የኢንፎርሜሽን ራው ማቴሪያሉ ምንድነው? ዴታ ነው። ኢንፎርሜሽን ራው ማቴሪያሉ ምንድነው? ዴታ። ኢንፎርሜሽን ዲፔንድስ ኦን ዴታ። ኢንፎርሜሽን ዲፔንድስ ኦን it measured in bytes እና ቢትስ ወይም በባይት እና በቢት ነው ሜዠር የሚደረገው ዴታ ማለት። ኢንፎርሜሽን ግን ሜዠር የሚደረገው ምንድነው? ሚኒንግፉልነስ። አን ኢንፎርሜሽን ሚኒንግፉል ነው በሚባሉ ዩኒቶች ነው የሚመደው። ሚኒንግፉል ዩኒትስ ላይክ ታይም መች ነው የዚህ ኢንፎርሜሽን፣ ኳሊቲ፣ ኳንቲቲ፣ ኳሊቲዎች ነው ኳንቲቲዎች this all ኢንፎርሜሽን በዛ ነው ሜዠር የሚደረገው ማለት ነው። ኢንፎርሜሽን በዛ በታይም አሁን ለምሳሌ አንድ ፌክ ኢንፎርሜሽን ምናምን የሚባሉ ነገሮች ፌክ ኒውስ ፌክ ኢንፎርሜሽን የሚባሉ ነገሮች አሉ። ታይም ሜዠር የሚደረግበት ማለት ፌክ ኢንፎርሜሽን ነው ኢንፎርሜሽኑ ሪል ኢንፎርሜሽን ነው የሚሉት ነገሮች ኳሊቲያቸውን ታይማቸውን ትረስት ወርዚነታቸው በዛ ነው ሜዠር የሚደረገው። ሚኒንግፉል ዩኒትስ ባይሆን ነው። ዴታ ግን ባይት ነው። ምን ያህል ኪሎ ባይት ነው፣ ምን ያህል ጊጋ ባይት ነው፣ ምን ያህል ጂቢ ነው ጃሴት በዛ ነው። Data is never suited to specific needs of a designer. የሆነ specific need መቼም ጠቅሞ አያውቅም፣ suitable ሆኖ አያውቅም። Never suit. Information is specific to expectations and the requirements because all the irrelevant facts and figures are removed. Irrelevant የሆኑ ፋክቶች look irrelevant facts and figures are removed during the transformation process. So transform ሲደረግ ዴታው irrelevant የሆኑ ፋክቶች ፊገሮች ምናምን ነገር ሪሙቭ ይደረጋል። ዴታ ላይ irrelevant ሊሆኑ ይችላሉ ምን ነው ግን ኢንፎርሜሽን relevant መሆን አለበት ማለት ኢንፎርሜሽን። An examples of data is ለምሳሌ students test score ማርክ ሊስቶችን ብናይ ስቱደንቶች ቴስት ስኮር ሊኖር ይችላል። እዛ ላይ ከ5 የመጣው ቴስት ከሚድ ከዚህ የመጣው ፋይናል ከዚህ ከ50 ይሄን ያህል መጥቷል እና ሚል ሊስት ይኖራል ማለት ነው። ያው ሊስት ነው እንተቹ that's ዴታ ነው ዴታ እንላለን። ግን ኢንፎርሜሽን is the average score of the class የክላሱን average score in information delivered for the given data. So ከዚህኛው ዴታ ላይ ተመርኩዞ የክላሱን የሙሉ ክላሱን
average on a score ስናወጣ that's information ነው ማለት የዚህ ክላስ average grade ወይም average score from 100 ይሄ 80% 80 ነው ምናምን ብለን ስናወጣ that's information sorry data versus information example chart እናያለን seeing examples of data and information side by side in the chart can help you better understand the difference between the two terms. So, ሁለቱን በእናሳያቸው በጣም ይገባቸዋል ብለን ስላሰብን ነው data እና information. So, ኤግዛምፕላቸውን እናሳያቸው. data የሚባለው ለምሳሌ each individual homework and test grades of the students on the class ቅድም እንደነገርኳችሁ ነው ይሄ ነው average ሲወጣ የክላሱ typing the word cat video in computer search engine. cat video ብለን computer search engine input ስናስገባ that's ምንድነው data ከዛም በኋላ search ካደረግን በኋላ the list of searches result that includes a varieties of cat videos on the internet ወይም ከኢንተርኔት ላይ የሚመጡልን various የሆኑ cat ቪዲዮዎች output ምንድነው that's information ለምሳሌ ይሄን ቁጥር እዩ ይሄን ቁጥር 5 5 1 2 3 7 7 9 8 ምንም ይሰጣን ነገር የለም what does it mean ምንድነው እሱ ቁጥር ነው ምን የምን ቁጥር ነው አናውቅም that's data ግን a person phone number ብለን እንደዚህ ብናደርግላችሁ ምንድነው it's information ነው የዚህኛው የሰውየው ስልክ ቁጥር ይሄ ነው ለካ ስልክ ቁጥር ነው this one ስልክ ቁጥር so እኛው 10,212,0,32 ምንድነው አይታወቅም ግን እንደዚህ ስናደርግ the freezing and the boiling points of water in Fahrenheit and Celsius. Wow, ለካረክ ነው that's information. 100 degree centigrade boiling point of water and 212 degree Fahrenheit boiling point of water 0 degree centigrade cooling at freezing point of water 32 degree Fahrenheit or freezing point of water. So እንደዚህ ማየት እንችላለን data versus information ማለት በጣም ቀላል ነገር ነው። ሌላኛው ነገር ምንድነው data processing cycle ነው እናለን first of all what does it mean data processing what does it mean data processing ምንድነው እስቲ ቪዲዮን ፓውዝ አድርጉና አስቡ okay data processing ማለት is a restructure or reorder of data restructure ማድረግ ወይም reorder ማድረግ ቅድም ነግሬያችኋለሁ ወደ ኢንፎርሜሽን ሲቀየር ዴታ ምን መሆን አለበት ፕሮሰስድ ይሆናል ስለዚህ ምንድነው ይሄ ዴታ ፕሮሰሲንግ ስንል ምንድነው ሪስትራክቸሪንግ ነው ዴታውን ሪስትራክቸር ማድረግ ወይም ሪኦርደር ማድረግ ነው ዴታውን of a data by people ሊሆን ይችላል ሰዎች ሊያደርጉት ይችላል ወይም ማሽኖች ወይም ኮምፒውተሮች ሊያደርጉ ይችላል including useful increase ለማድረግ ነው ምንን usefulness የዴታውን usefulness ለመጨመር increase ለማድረግ ምን እንጠቀማለን ዴታ ፕሮሰስ እናደርጋለን ያን ዴታ ፕሮሰስ ይደረጋል ማለት ነው increase their usefulness and add value from a particular purpose ለአንድ purpose value add እናደርግበታለን that's data processing data processing contains of the following basic step በጣም ቤዚክ የሆኑ ስቴፖች ያስፈልጉታል input የሚባል ስቴፕ አለው data science data processing ራሱ የሆነ ኢንፑት የሚባል ስቴፕ አለው ኢንፑት የሚገባበት ስቴፕ and ሌላኛው ደግሞ ምንድነው ፕሮሰሲንግ እና አውትፑት so the three steps of data processing cycle is input output and processing input processing output these three steps consists the data processing cycle all right input data is prepared in some convenient forms of processing but convenient source form of for the form will depends on the process of processing of machine for example when the electronic computers are used the input data can be recorded on any one of the several types of input media such as magnetic disk tape or so on so input ስንል ማስገባት ነው ዴታው የሚገባበት ፕሮሰስ ለመሆን ዴታ የሚገባበት ነው ማለት ነው that's easy input ምንለው በፍላሽም እናስገባው በሲዲም እናስገባው በቴፕም እናስገባው ብቻ ግን ዴታው የሚገባበት ቦታ input ዴታው የሚገባው input ነው alright ሁለተኛው የዴታ ፕሮሰሲንግ ሳይክል ስቴፕ ውስጥ ሁለተኛው ነው ፕሮሰሲንግ ነው processing የሚባለው input data is changed into processed data in more useful form so input ቅድም ያስገባነው input process የሚደረግበት ቦታ ነው ማለት for example paycheck can be calculated for the time card from the time card
ከታይም ካርዱ ላይ ፓይ ቼኩን ካልኩሌት ማድረግ እንችላለን ፓይ ቼክ ምንለው ለምሳሌ ቼክ ሊሆን ይችላል የክፍያ ቼኩን ኤምፕሎይ ኤምፕሎዮች ቢኖሩን ኤምፕሎዮቹ በየቀኑ የገቡበት አቴንዳንስ ይያዛልና አቴንዳንሱ ከተያዘው አቴንዳንሱ ታይቶ ፓይ ቼክ ይጻፍላቸዋል በወር ደሞዛቸው ምናምን ነገር ይሰጣቸዋል ማለት ነው so that's processing አንደኛው ኤግዛምፕል ኢንፑት ምንድነው ያው የገባው ዴታ ነው የተያዘው አቴንዳንሱ ነው ፕሮሰስ ሲደረግ ደግሞ ምንድነው ይታያል ማለት ነው መች ነው የገቡት ሰው ይሄን ገብቷል በቀን ቢታሰብላቸው ዘን ይሄን ያህል ይከፈላቸው አብረን ፕሮሰስ ማድረግ ነው ማለት so that is processing ነው or summary of the sale form the month can be calculated from the sale order ወይም sale order ካደረጉት መሃል ሰመሪውን የሴሉን ሁሉን አጠቃላይ እስካሁን ተሰጠ የመንዙ በዚህ ወር ውስጥ የተሸጠውን አንድ ፕሮዳክት የተሸጠውን ሰመሪ ሴሉን ለማወቅ ከፈለግን ምን ያህል ሰው ኦርደር አድርጓል የሚለውን ነገር ነው ሴሉን ያዘዘው ማን ነው የሚለውን ነገር ካልኩሌት ማድረግ ነው ወደኋላ ሄዶ so that is processing መጨረሻው አውትፑት ነው the result of the processing ነው የፕሮሰሲንጉ ወይም ፕሮሰስ ከተደረገ በኋላ የሚመጣው ሪዛልቱ አውትፑት ነው processing step is collected the particular form of the output data depends on the use of the data for example the output data may be pie check for employees እንደቀደሙ እንዳልነው pie check ነው ለኤምፕሎይዎቹ ምን ሰጠው pie check output ነው ማለት ኢንፑቱ አቴንዳንሳቸው ነው then ፕሮሰስ እናደርግ አቴንዳንሳቸውን እና ደመጭ እንደገባ pie check ይሰራላቸዋል outputu pie check መስጠት that's it data processing cycle እንደዚህ በቀላል አማርኛ 3 ስቴፕ አለው ኢንፑት ፕሮሰሲንግ እና አውትፑት የሚባል 3 ስቴፖች አሉት alright so data type which እናያለን አሁን ሌላ ኮንሰፕት ውስጥ መተናል data type and their representation data type can be described from diverse perspective ከብዙ አይነት ፐርስፔክቲቮች ዴታ ታይፕን መጥቀስ እንችላለን ከብዙ አይነት ፐርስፔክቲቮች አሁን ምናየው ፐርስፔክቲቭ ኮምፒውተር ሳይንስ በኮምፒውተር ሳይንስ and ፕሮግራሚንግ ፐርስፔክቲቭ ስናየው what is data type ሚለውን ከፕሮግራሚንግ እና ከኮምፒውተር ሳይንስ ፐርስፔክቲቭ እናያለን data type is an attribute ነው look ኮምፒውተር ሳይንስ ላይ ወይም ፕሮግራሚንግ ላይ ስናየው ዴታ ታይፕ ማለት attribute of a data ነው ዴታ ያለው attribute ወይም ዴታ ያለው ኳሊቲ ማለት ነው this tells the compiler ወይም interpreter compile የሚያደርገውን ሶፍትዌር ወይም ኢንተርፕሬት የሚያደርገውን ሶፍትዌር ፕሮግራሙ እንዴት መጠቀም እንዳለባቸው ይሄን ዳታ ይናገራቸዋል ማለት ነው program intends to use the data so tells the compiler or the interpreter how the program intends to use the data Python programming tutorial ያችንን ካያችሁ ዴታ ታይፕ በጣም ቀላል ይሆናል በፕሮግራሚንግ ፐርስፔክቲቭ ማለት ነው ግን ትንሽ ነገር ላስረዳችሁ ስለ ዴታ ታይፕ በፕሮግራሚንግ ፐርስፔክቲቭ ማለት so programming ስንል ፕሮግራማት set of instruction ነው ባለፈው ቪዲዮ ላይም ተነጋግረን ነበር set of instruction ነው ስንል ይሄን ፕሮግራም የመጀመሪያ ይሄን ነገር ወሰደልን ይሄን ነገር ተቀበል ከዛም ደምራቸው ከዛም በኋላ ሪዛልቱን አውጣ ማለት ነው so አንድ ቁጥር ተቀበል then after ደምራቸው ከዛም በኋላ ሪዛልቱን አውጣ ነው so ስናስገባ ምንቀበለው ቁጥር አለ አይደል ለምሳሌ የሚደምር ካልኩሌተር ስንሰራ ቁጥር 5 ቁጥርና 3 ቁጥርን ተቀበል 5 ቁጥርና 3 ቁጥርን ቢቀበል then after ሁለቱ ቁጥር ናቸው አይደል ቁጥሮቹን ደምረ ስጥ ነው what if word ቢገባ እዚህ ጋር a ፊደል እና እዚህ ጋር ደግሞ b ፊደል ቢገባስ ይደምራል አይደምርም ምክንያቱም መደመር የሚችለው ምንድነው ኢንቲጀር ወይም ነምበር የሆነ ነገሩን ብቻ ነው ዴታ ታይፖቹን የማስገባል እዚህ ጋር የሚገባው ነገር ኢንቲጀር ነው 5 ቁጥር ኢንቲጀር ነው 3 ቁጥርም ኢንቲጀር ነው ሁለቱን ደምርልን ይያልን ያለው ማለት almost all programming language explicitly includes the notations of data types so different languages may use different terminology የተለያዩ ዴታ ታይፖች ሊኖሩ ይችላል ለምሳሌ ፓይተን ላይ ስናይ ሊስት የሚለው ነገር አይተና ጃቫስክሪፕት ላይ ሊስት ሲመጣ array ይባላል just የተራሳቸው የሆነ ኢንተርፕሬቴሽን ተርሚኖሎጂ ሊኖራቸው ይችላል ፓይተን ላይ ዲክሽነሪ የምንለው ነገር ጃቫስክሪፕት ላይ ብንሄደው ኦብጀክት ብለን እናገኘዋለን so የተለያየ ነው በፕሮግራሚንግ ላንጉዌጅ ኤክስፕሬሽን መግለጽ እንችላለን ግን ኮመን የሆኑ አሉ ጃቫስክሪፕት የሚጠቀማቸው ፓይተንም ሌላም ፕሮግራሚንግ ላንጉዌጅ C++ ሻርፕ የተለያዩ የሚጠቀሟቸው ኮመን የሆኑ ዴታ ታይፖች አሉ ለምሳሌ ናቸው ኮመን ዴታ ታይፕስ includes integer
ኢንቲጀር የሚባል ዴታ ታይፕ አለ ኢንቲጀር የሚባል ዴታ ታይፕ ምንድነው ኢንቲጀሮችን ብቻ የሚስማማ ኢንቲጀር ማለት ቁጥር ነው አይደል 1 2 3 4 ብለን የምንቆጥራቸው ሙሉ ቁጥሮች ኢንቲጀር የሚባሉ አሉ ኔጌቲቭም ብለን የምንቆጥራቸው ማለት ነው so ኢንቲጀር ምንለው ዴታ ታይፕ ኢንቲጀር ነው ቁጥር ነው booleans ዴታ ታይፕ የሚባል አለ stores of two values ሁለት ቫልዩዎችን ብቻ ስቶር የሚያደርገው so true እና false ነው sorry this is capital T እና capital F ነው ማወቅ ያለብን boolean ላይ true and or false true or false ነው ማን boolean integer ቁጥር ነው boolean true or false ነው character ደግሞ stores a single character numeric ሊሆን ይችላል alphabetic ሊሆን ይችላል symbolic ሊሆን ይችላል ወይም ሌላ ነገር ሊሆን ይችላል character ስንል single character stores a single character float point number ስንል ደግሞ stores a real number ስንል stores የሚያደርገው point decimal ያለበትም ማለት ለምሳሌ አልጽፍም ብቻ 2.5 ምናምን 1.5 ምናምን ይባላል ለምሳሌ ዴሲማሎች እነሱን ስቶር ያደርጋል ማለት float ሌላኛው alphabetic string ምንለው ነው stores a combination of characters and numbers string ነው ይሄ ደግሞ string የሚባለው ዴታ ታይፕ ነው ኮምፒውተር ሳይንስ ላይ ወይም ፕሮግራሚንግ ፐርስፔክቲቭ ስናየው so ይሄ ምንድነው የሚያደርገው number ሊሆን ይችላል ፊደል ሊሆን ይችላል it can be anything string ይባላል በኮቴሽን የሚቀመጠው ፓይተን ላይ ጃቫስክሪፕት ላይ እንደዛው so እነዚህን አሁን እንዴት ነው የሚቀበሏቸው ኮምፒውተር ፕሮግራሚንግ ላንጉጆች አሏቸው አይደል ፕሮግራም ላንጉጅ የምናደርግበት ፕሮግራም የምናደርግባቸው ፕሮግራሚንግ ላንጉጆች አሉ እንደ ፓይተን የመሳሰሉ ማለት ነው ስንጠቀማቸው ኢንቲጀር ነው የሚሰጥ ፕሮዳክት ኢንቲጀር ከሆነ ኢንቲጀሮችን ነው መደመር መቀነስ የምንችለው ኢንቲጀሮች እንደሚደመሩና እንደሚቀነሱ ደግሞ ያውቃል that's it data type and their representation አሁንም ስናየው data type constrains the values that an expression such as a variable or a function may take so variable ስንል ለምሳሌ variable ማለት መሰየም ነው አይደል ስያሜ መስጠት ነው ጃቫስክሪፕት ላይ ምናምን ነገር ላይ variable ስንል መሰየም ነው ስያሜ መስጠት ነው let a equals to 3 ስንል 3 ምንድነው ኮምፒውተሩ እንዴት ነው የሚረዳው 3 ቁጥር ምንድነው 3 ቁጥር ኢንቲጀር ነው I don't know ምንድነው አልፋቤት ነው string ነው float ነው how can we እንዴት ሊያውቅ ይችላል አያውቅም so we have to tell him ለምሳሌ integer ስንል int ነው የምንጠቀመው int of 3 so integer ነው ቁጥር integer ነው x ማለት ነው ያለ መናገር ነው ለፋንክሽኑም እንደዛ defines operations that can be performed on the data, the meaning of the data, and the y values of the data type can be stored and represented. Data stored እንደሚደረግ ምናምን አሁን እንደነገርኳችሁ data types from data analysis perspective ስናይ ደግሞ ከdata analysis perspective ስናየው ምን ይመስላል የሚለው ነገር ነው ከdata ከኮምፒውተር ሳይንስ እና ከፕሮግራሚንግ perspective አይተናል From the data analysis point of view, there are 3 common types of data types or structure. ሶስት አይነት data typeዎችን እናያለን ከdata analysis perspective. የመጀመሪያው structure, semi-structure and unstructured data type. ቅድም ያልኳችሁ ማለት ነው እዛ ስለ data science ስናወራ data science is a multidisciplinary field ምን ያደርጋል uses የሆኑ ሲስተሞችን አልጎሪዝሞችን ይጠቀማል ከዛ በኋላ ምን ለማድረግ knowledge እና insight ከstructure semi structure እና unstructured data type extract ለማድረግ so አሁን ደግሞ እናያለን what is structure what is semi structure and what is unstructured data type so describes 3 types of data and metadata የሚባልም አንድ ደግሞ ተጨማሪ አለ እሱንም እናያለን all right from structure እንጀምር structure data is a data that adheres to predefined data model and it's therefore straightforward to analyze so ምን የሆነ predefined የሆነ adheres to the predefined ለሆነ ዴታ ነው ማለት ነው therefore ደግሞ ለአናላይዝም ዳታውን አናላይዝ ለማድረግ በጣም ቀላልና straightforward የሆነ ነገር structured data ምንላቸው confirms on to a tabular format
So tabular format ስንል table format ማለት ነው በቴብል የተቀመጠ ነገር with relationship between the different rows and columns row አላቸው column አላቸው relation አለው row እና column ምን ያለበት relation between the different rows and columns so row column የራሱ የሆነ ምን አለው relationship አላቸው ማለት ነው በመሐከላቸው so that's structured data ነው structured data እንደዛ በቴብል ነገር የምናስቀምጥበት ቴብል ሰርተንላቸው በዚህ ጋር የሚቀመጥበት ስትራክቸር ይገባችኋል ኤግዛምፕላቸውን ስናይ ኤክሴል ለማይክሷል እዚህ ውስጥ የለም ማይክሮሶፍት ኤክሴልን ሰርታችሁ የምታውቁ የራሱ አለ ኮለመን አለው እና ዴታውን መሃል ስቶር ማድረግ ነው SQL database የሚባል አለ ዴታቤዝ ማለት የመረጃ ቋት ነው ባለፈው ነግሬያችኋለሁ SQL የሚባል አለ ሪሌሽናል ዳታቤዝ ወይም ምንለው ነው የራሱ የሆነ ምን አለው እንደዚህ ቴብል ፎርማት አለው ሮዎቹ ላይ ኮለመኖቹ ላይ የራሳቸው የሆነ እንትን አላቸው ለምሳሌ ኔም የሚል ኮለመን ይኖራል እና ኤጅ የሚል ኮለመን ይኖራል ሴክስ የሚል ኮለመን ይኖራል ከዛም በኋላ ሮው ላይ አለ ደግሞ ሮው ላይ ስም ኔም ዮናታን ተስፋዬ ኤጅ 19 ሴክስ ሜል ምናምን ብለን ምን ጽፈበታል ወደታች አበበ ከበደ ምናምን ያለ ሮው ላይ ጽፈው ዛስ ስትራክቸርድ ዴታ በጣም ስትራክቸሩን የጠበቀ ነው ቀጥ ያለ ነው በቀላሉ የፈለግነውን ዴታ ከዛ ውስጥ ማውጣት ይችላል ለዛም ነው ለዴታ አናላይዜሽን ወይም ዴታውን አናላይዝ ለማድረግ በጣም ቀላል ነው የተባለው ማለት ነው that's data structure each of these are structured rows and their columns that can be stored structured data አሁን እንደነገርኳችሁ structured data consists the most traditional forms of the data storage አሁን ትራዲሽናል ዴታ ስቶሬጅ የምንላቸው አሉ ከድሮ በፊት ከ40 አመት ሆኖታል ይሄ ዴታቤዝ ማኔጅመንት ሲስተም የሚባል ከመጣ ወይም ሪሌሽናል ዳታቤዝ ማኔጅመንት ሲስተም ይባላል ሪሌሽናል ዳታቤዝ ማኔጅመንት ሲስተም ወይም አሁን እንዳልነው SQL ምናምን ነገር ከመጣ just 40 years እንደዛ አካባቢ ይሆናል so የነዛን ሲስተሞች ትራዲሽናል የሆኑ ሲስተሞች እሱ ነው የሚጠቀሙት ማለት ስትራክቸር ዴታ የሚጠቀሙት alright in picture በኋላ አስረዳችኋለሁ በደንብ አድርጌ ሌላኛው semi structure is a form of structured data a form is not a structure ምንድነው a form of structured data ነው እንደ structured data ነው ግን it's a form that does not conform with the formal structure formal የሆነ structure የላቸውም formal structure ምንድነው structured data ላይ row እና column አይደል row እና column የተከፋፈለ relation ያላቸው of the data modules associated with relational database or other forms of data type so formal structure የለውም relational database ነው ማለትም አንችልም እና ትክክለኛ data type ነው ማለትም አይቻልም ማለት ነው formal እንትን የላቸው but contains ታጎችን ይዛል tag የራሳቸው የሆነ tag አለ or other markers to separate semantic elements semantic የሆኑ ኤሌመንቶችን ለመለያየት የራሳቸው የሆነ ታጎችን ወይም ሌላ ማርኮችን ይጠቀማሉ and enforce hierarchies of the records and fields within the data የራሱ የሆነ hierarchy ጠብቆ ይመጣል therefore this is also known as self-describing structure semi-structured data type is known as self-describing structure ራሱን በራሱ ዲስክራይብ የሚያደርገው ራሱን በራሱ እንደ structured data type አይደለም ይሄ ግን ራሱን በራሱ ዲስክራይብ የሚያደርግ ነው example of semi-structured data type በእናየው example JSON የሚባል ፎርማት አለ XML ምንለው ፎርማት አለ are forms of semi-structured JSOንን ላሳያችሁ ባጭር እንትን ማለት ነው JSON data type ማለት ይሄ ነው ለምሳሌ this is name JSON ምንለው እንደዚህ ነው በሴማንቲክ ኤሌመንት ያለ ነው የራሱ የሆነ ታጎችን ይጠቀማል አለም so this is እነዚህ አይነት ብሬሶችን ይጠቀማል ኮለመኖችን ይጠቀማል ኮሞችን ይጠቀማል CVS የሚባል ማለት እንትኖች ኮማ ሴፓሬትድ ቫልዩ CSV የሚባሉ አለው በኮማ እየተከፋፈለ ነው የሚለው ማለት ነው እዚህ ጋር ኔም ጆን ኤጅ 31 ሲቲ ኒውዮርክ ኔም እንደገና መጣ this is ሌላ ፎርማት ነው የኛው ሌላ ፎርማት ኔም ዮናታን ኤጅ 19 ሲቲ አዲስ አበባ so እዚህ ጋር መጣን ሌላም ፎርማት መጨመር እንችላለን ማለት ነው ኔም ብለን ለምሳሌ ሌላ ኔም አርገን ያው እናስገባለን ለምሳሌ AB ኤጅ ከዛስ ኤጁ ስንት ነው ኤጅ ብለን ኤጁን የራሱን ልናስገባ እንችላለን 20 እሺ ሲቲ የራሱን ሲቲ ማስገባት እንችላለን
ባህር ዳር ወይም ሌላ የፈለግናቸውን ሲቲዎችን ማስገባት እንችላለን that's it የፈለግነው ነገር ማድረግ እንችላለን so ይሄ ራሱን በራሱ ቴብል ፎርማት የለውም አንድ ቁጥር ግን ምንድነው structure የሆነ ሴሚ ስትራክቸርድ ነው እንደዛም ስትራክቸር ባይሆን ማለት ነው ያኛው በቴብልና በቴብል ስለሆነ በጣም ስትራክቸር ይሄ ግን ራሱን በራሱ ዲፋይን ኔሙ ይሄ ነው ኤጁ ይሄ ነው ሲቲው ይሄ ነው ያል ዲፋይን በራሱ ያደረገ ነው እንደዚህ አይነት ዴታ ታይፖችም አሉ JSON ይባላሉ XMLም like that example of semi structured data type is JSON and XML are the best example of semi structure a structured demo XML Excel and SQL database. Alright, the third data types with respect to the data analytics perspective, that is unstructured data. Information that either does not have predefined data module or is not organized in predefined manner. Organized data. So, unstructured information is typically text heavy. Unstructured information is typically text heavy but may contain data such as dates, numbers and factors as well. በጣም ፋክቶችን ይዙ ይችላሉ ዴቶችን ይዙ ይችላል ነምበሮችን ይዛቸው ግን በጣም text heavy ናቸው unstructured ናቸው ማለት ነው. This results in irregularities and ambiguities that makes it difficult to understand use traditional programs to compared to the data stored in a structured database. So, በጣም ከባድ ነው እንደዚህ አይነት ስትራክቸር እንትነኑ unstructured የሆኑ ዴታዎችን በኮምፒውተሮች በትራዲሽናል ኮምፒውተሮች ተጠቅመን ትራዲሽናል ፕሮግራሞችን ተጠቅመን አንደርስታንድ ለማድረግ በጣም ከባድ ambiguous ነው በጣም ያታለላል ማለት ነው. Common examples of unstructured data is audio ብናይ unstructured data ነው video ብናይ እና ሌላ non-SQL database ብናያቸው እንዳለ non-SQL database የሚባሉ አሉ እነዚህ ሁሉ ምንድናቸው unstructured data type ናቸው so structured data type table and row ያዘ semi structured self defining ሆነ unstructured ደግሞ ምንም structure የለውም metadata የሚባል ደግሞ ሌላ ዴታ ታይፕ አለ ወይም ዴታ about ዴታ ምንለው ማለት ይሄ ዴታ ምን አይነት ዴታ እንሰራችሁ last category of data is called metadata no from the technical point of view this is not a separate data separate data structure አይደለም but it is one of the most important elements for big data analysis and big data solution በጣም ለየት ያለ structure of data አይደለም type of data አይደለም ግን በጣም ጠቃሚ ነው ለምን ለቢግ ዴታ አናሊሲስ እና big data solution ለዴታው ሌላ ዴታ ማለት ነው ለዴታው ሌላ ዴታ ለምሳሌ metadata data about data it provides additional information about specific set of data example in a set of photograph metadata could describe when and where the photo were taken so ለምሳሌ ፎቶ ብትነሱ ፎቶ መቼ እንደተነሳችሁ ዴታ አለው የት እንደተነሳችሁ ዴታ አለው ሎኬሽኑ ራሱ ማለት the metadata then provides a field of data to locate which by themselves can be considered as structured data. Because of this reason, metadata frequently used by the big data solutions for internal analysis. ይሄ ነገር በቀላሉ በኤግዛምፕል ላሳያችሁ እዚህ ጋር የራሱ ኢመርጂንግ ቴክኖሎጂ ሚላለ ለምሳሌ ይሄን ፎቶ ነኝ ፕሮፐርቲው ላይ ብንገባ እዚህ ፎቶ ላይ ዲቴይልስ ሚለው ላይ ብንገባ look ፋይል ታይፑን ይናገረናል ዴት ክሬት የሆነው ወይም ፎቶ ፒክቸር create የሆነበት ቀን አለ ያው እዚህ ጋር 1/18/2021 ይላል ዛሬ ቀን ምንድነው 18 ያ ዛሬ ነው ዳውንሎድ ያደረኩት so that's it modified የሆነበት ቀን ያው ራሱ ነው even ሰዓቱ ጭምራለ ሳይዝ አለ በጣም ኮምፓይል እና ሎኬሽን ምናምን ነገር አሁን ስላልተሰራለት ነው ግን በሌላ ፕላትፎርም ደግሞ ሎኬሽኑ ማወቅ ይችላል የት እንደተሰራ ነው ማለት አሎ ከደረገለት ማለት so metadata ማለት ዴታ ራሱ አለ የፎቶ ራሱ አንድ ራሱን የቻለ ዴታ ነው ለሱ ደግሞ ሌላ ዴታ አለው ማለት መቼ እንደተነሳ መቼ modify እንደሆነ ምናምን that's metadata ለዛ ነው ቢግ ዴታ ላይ በጣም ይጠቀሙታል ምክንያቱም ይሄ ዴታ መቼ ነው የመጣው የት ከየት አካባቢ ነው የመጣው የሚለውን ነገር ያዩታል ማለት ነው so
ካይ በኋላ ይሄ ዴታ ይጠቅማል አይጠቅምም የሚለው ነገር ከታየ በኋላ ወደ አናሊቲክስ የሚሄደው ወይም ወደ ፕሮሰስ የሚሄደው ማለት ነው። ዴታ ቫልዩ ቼን እናያለን። ዴታ ቫልዩ ቼን እናያለን። አሁን ወደ አዲስ ኮንሰፕት እንገባለን። ዴታ ቫልዩ ቼን Data value chain is introduced to describe the information flow in the big data system. Big data system ውስጥ information እንዴት flow ያደርጋል፣ ሐሳብ እንዴት flow ያደርጋል፣ information እንዴት flow ያደርጋል፣ መረጃ እንዴት flow ያደርጋል የሚለው ነገር እናያለን። Big data systems as a series of steps need to generate values and useful insights from data. ከዴታ ውስጥ bunch of data ነው የሚመጣው። ቢግ ዴታ የሚለው ነገር በኋላ እናያለን። ብዙ ዴታ አለ ይመጣል። ከዛ ውስጥ ግን ኤክስትራክት አድርገን ኢንፎርሜሽን ማውጣት፣ ጠቃሚ የሆኑ መረጃዎችን ማውጣት ፕሮሰስ አድርጎ ማውጣት። ያ ፕሮሰስ ስቴፑ እንዳለ ቫልዩ ቼን ነው። ዴታ ቫልዩ ቼን እንዳለ ማለት ነው። So big data value chain identifies the following key high level activities. በጣም high level ሆኖ አምስት አክቲቪቲዎችን ያካሂዳል። ዴታ አኩዚሽን፣ ዴታ analysis, data curation, data storage and data usage. አምስት መሰረታዊ የሆኑ አክቲቪቲዎች ይካሄዳሉ ዴታ ቫልዩ ቼን። አንድ ባንድ እናያቸዋለን። ዴታ አኩዚሽን እንጀምራለን። Data acquisition is the process of gathering, መሰብሰብ አይደለ? ዴታውን መሰብሰብ፣ filtering ማጣራት፣ ዴታውን ማጣራት እና cleaning ማለትም ዴታውን ማድረግ ማጽዳት ነው። ሶስት ስራ አለው ዴታ acquisition: gathering, filtering and cleaning. What? The data. Gathering, filtering and cleaning the data. Before it put into the data warehouse ወይም storage place ከመግባቱ በፊት በቋት ውስጥ ዴታ ቤዝ ውስጥ ከመግባቱ በፊት ምን ማድረግ አለብን? ጋዘር ይደረጋል። እንዳለ ጋዘር ሲደረግ ከብዙ ሶርሶች ሊመጣ ይችላል። ከሶሻል ሚዲያዎች ሊሆን ይችላል፣ ከዩዘሮች ሊሆን ይችላል፣ ከተለያዩ ከዌብሳይቶች ሊሆን ይችላል። ብቻ ግን ዴታው ምን ይደረጋል? ጋዘር ይደረጋል። ከዛም ዴታው ምን ይደረጋል? ፊልተር ይደረጋል። የሚፈልገው ዴታ የትኛው ነው? ፊልተር ይደረግና ክሊን አፕ ተደርጎ ወደ ዌርሃውስ ይገባል ማለት ነው። ከዛም በኋላ እዛ ውስጥ ዴታ አናሊሲስ ይሰራለታል ማለት ነው። ዴታ ፕሮሰስ ይሆናል። Data acquisition is one of the major big data challenge. በጣም big data challenge in terms of what? Infrastructure. በጣም ኢንፍራስትራክቸር ይጠይቃል። ኢንፍራስትራክቸሩ የሚመጥን ኢንፍራስትራክቸር እስካሁን ድረስ አልተገኘም ለዴታ አኩዚሽን። So infrastructure requires በጣም የሚፈለገው ምን አይነት ኢንፍራስትራክቸር ነው ከተባለ suppose acquisition of big data must መሆን ያለባቸው ወይ የሚፈለጉ ምን አይነት ኢንፍራስትራክቸሮች ነው ከተባሉ deliver low predictable latencies in both capturing data and executing queries. So latency ወይም predicted የሆነው time period ዝቅ ያለ መሆን አለበት። ዳታውን ጋዘር አድርጎ አምጥቶ ፊልተር አድርጎ ክሊን አድርጎ እንደገና ጋዘር ለማድረግ እስኪሄድ ድረስ ምን መሆን አለበት? ታይሙ ላቴንሲው ምን ላው መሆን አለበት ማለት ነው። በጣም ፋስት መሆን አለበት ለሚለው ለማሳየት ሰዓት ቀስ ማለት be able to handle very high transaction volumes offered in the distribution of environment. So እንትን ስናይ ቢግ ዴታን ስናይ ቢግ ዴታ ማለት በጣም ብዙ ነው። በቮሊዩም በጣም ሰፊ ነው። በጣም ብዙ ዴታ ነው። ኢንፍራስትራክቸሩ ምን መሆን አለበት? ወይም የኮምፒውተር ቢልድ ምን መሆን አለበት? ያን ሁሉ ዴታ በአንድ ጊዜ መቀበል የሚችል መሆን አለበት። ገባችሁ አይደለ? that is አንደኛው ኢንፍራስትራክቸር ጉድለቱ ነው። በጣም ቻሌንጂንግ ያደረገው ምክንያት። ሶስተኛው ደግሞ support flexible and dynamic data structure. ዴታ ስትራክቸሮቹ ወይም ቅድም እንዳልናቸው structured, semi structured እና unstructured ዴታ ታይፑ የተለያየ ዴታ ታይፕ ሲመጣ ፍሌክሲብል ሆኖ ዴታ ታይፑን ማስተናገድ መቻል አለበት። በቪዲዮ ፎርም ቢመጣ፣ በኦዲዮ ፎርም ቢመጣ፣ በኤስኪዩኤል ዴታ ፎርም ቢመጣ፣ በጄሰን ፎርም ቢመጣ ያን ሁሉ ማድረግ አለበት። ፍሌክሲብል ሆኖ ወይም ዳይናሚክ ሆኖ የሚቀያየሩ ዴታ ስትራክቸሮችን ማስተናገድ ማለት ሰፖርት ማድረግ አለበት። So that is data acquisition and በጣም እንትን ያደርጋል። So data analysis ሁለተኛው ፖይንት ነው፣ በሁለተኛው ስቴፕ ነው ዴታ ቫልዩ ቼን ላይ። So data analysis is concerned with making the raw data acquired amenable to use in decision making as well as domain specific usage. So the domain specific usage and decision making ዴታው ማዘጋጀት ነው። raw data የሆነውን ወደ ማቅረብ ነው በቃ። So ሌላኛው እዚህ ጋር በመናይበት ጊዜ ዴታ አናሊሲስ ኢንቮልቭስ ኤክስፕሎሪንግ ሶስት ሜን ቲንጎች አሉ። ትራንስፎርሚንግ
and modeling data ሶስት main tasks አሉ ማለት ነው data analysis ላይ አንደኛው explore ማለት ነው ዴታውን explore ማለት ነው ዴታውን እንዳለ ቪውን ማየት ነው ሁለተኛው transforming ነው ሶስተኛው modeling ነው ዴታውን ሞዴል ማድረግ ወደሚፈልገው ፎርማት ወይም ወደሚፈልገው ስትራክቸር ሞዴል ማድረግ ነው with a goal ምንድነው አሁንም relevant data ለማድረግ synthesizing and extracting useful hidden information with high potential from a business point of view. Look, የመጣው ዴታ አለ ኤክስፕሎር ያደርጋል ትራንስፎርም ያደርግና ሞዴል ያደርጋል ማለት ነው እነዚህ ዴታዎች ለምንድነው እነዛ የሚያደርገው ከተባለ ዴታውን ሪሌቨንት ዴታ ለማድረግ በጣም ታማኝነት ያለው ዴታ ለማድረግ ሲንተሳይዝ ኤንድ ኤክስትራክቲንግ ዩስፉል ኢንሳይትስ ወይም ሂደን የሆነ ኢንፎርሜሽን ከዴታ ውስጥ ለማውጣት ኢንፎርሜሽንን ለመፍጠር አንድ ቁጥር ምንድነው ቅድም በስናወራ ከዴታ ኢንፎርሜሽን ነው የሚፈጥር ኢንፎርሜሽን processed የሆነ ዴታ ነው analyzed የሆነ ዴታ ነው ብለናል so data analyzed ስናደርገው ወደ ኢንፎርሜሽን ቀየር ነው ማለት ነው ከዛ ዴታ ውስጥ ከመጣው ለምሳሌ tabular ዴታ ቢሆን እንደ structured data type ቢሆን ያን ዴታ ተመርኩዘን የሆነ ምን ማውጣት ኢንፎርሜሽን ማውጣት ባለፈው ቅድም ተነጋግረናል አይደለ ለምሳሌ ማርክ ሊስት ቢኖር የሆነ ቴስት ቴኪንግ አምጥታል ይሄን አምጥታል ሚል ማርክ ሊስት ቢኖር ያን አይተን ሞሆል አቨሬጅ ሰርተን ክላሱ ይሄን ያህል አቨሬጅ እንትን አለው ውጤት አለው ብንል that's information አናላይዝ አድርጎታል ማለት ነው ያን ዴታ ቢግ ዴታ ሲሆን ደግሞ አስቡት በጣም ብዙ ነገር እንደሚያስፈልግ so related areas include data mining related area ነው data mining business intelligence and machine learning also በጣም data analysis የሚያስፈልገው ዲሲፕሊን ነው ማለት ነው ሶስተኛው step data curation now is active management of data over its life cycle to ensure it meets the necessary data qualities requirement for its effective usage curation ስንል active management ነው look management የሚል ነገር እዚህ ጋር ማየት አለብን keyword ምንድነው management ናት active management of the data ዴታው በሚኖርበት ላይፍ ታይም ሳይክል በሙሉ ማኔጅ የሚያደርግ ነው ማለት ዴታ curation በጣም ኮር የሆነው ኮንሰፕት ነው ዴታ curation process can be categorized into different activities such as content creation selection classification transformation validation and preservation ለንችላል ማለት ነው እንዴት ላስረዳችሁ መሰለህ ለምሳሌ ዴታው መጣ ዴታው አኪውስ ተደርጎ ጋዘር ተደርጎ ፊልተር ተደርጎ ወደ ዌርሃውስ ገባ ከዛም በኋላ አናላይሲስ ተደረገ ዴታው ከተጣራ አናሊሲስ ወይም ፕሮሰስ ከሆነ በኋላ curation stage ማለት ደግሞ ምንድነው ፐብሊሽ እንደማድረግ ዴታው ይሄ ነገር ወጥቷል ብሎ እንደመናገር ነው content creation ማለት just like publishing content creation ማለት ፐብሊሽ ማድረግ ነው ዴታውን ደግሞ ሪሌቨንት ለመሆን trustworthy እንዲሆን በየጊዜው ዴታውን ማጣራት ለምሳሌ የሆነ ዴታ እንሰልና ለምሳሌ ወርልድ ዋይድ የኮቪድ-19 የቀን ዝርዝር ሊስት ይወጣል ይላል ኮቪድ-19 ትራከር so በሚወጣበት ጊዜ ለምሳሌ ዴታዎች ይመዘገባሉ ዛሬ ከዚህ አገር ይሄን ያህል ሰዎች ቁጥር በኮሮና ቫይረስ ተይዟል ይሄን ያህል ሰዎች ሞተዋል ይሄን ያህል ሰዎች ተማገግማል የሚል ዴታ ይጣር ማለት የወጣ ዴታው ምን ቢሆን ለምሳሌ ቢበላሽ አሁን ያ ሁሉ ዴታ እንዴት ነው ሰው ጋዘር ማድረግ የሚችለው እንዴት ነው በየዓለም ክፍል ያለውን ነገር ማወቅ የሚችለው ከተባለ ቢግ ዴታ ነው ዴታው በጣም ብዙ ነው እዛ ምን ይላል እነዚህ ስቴፖች ነው ቫልዩ ቼን ተከትለው ማለት መጀመሪያ ምን ያደርጋሉ አኪዩዝ ያደርጋል ዴታውን አኪዩዜሽን ይካሄዳል ሆል ወርልድ ያለው የዛሬውን ሪፖርት ይታያል ማለት ነው ያውን ሁሉ ይታያል ከዛም የመጣው ዴታ ምን ይላል አናሊሲስ ይደረጋል ማለት ነው የትኛው ነው ሪሌቨንት የሆነ ዴታ የትኛው ነው ሪሌቨንት የሆነ ዴታ ከዛስ ኢንፎርሜሽን ይወጣል ማለት ዛሬ የኔ ያልሰው ከዚህ ቁጥር ሞቷል ብሎ ኢንፎርሜሽን ይወጣል ዴታው ከዴታው ኢንፎርሜሽን አናላይዝ ይደረጋል ኩሬሽን ስቴፕ ላይ ሲመጣ ፐብሊሽ ማድረግ ነው ዛሬ ይሄን ያልሰው ተይዟል ብሎ ዌብሳይት ላይ ሊሆን ይችላል ዜና ኒውስ አውታሮች ላይ ሊሆን ይችላል በጣም ማማወጅ ዛስ ኩሬሽን እና ዴታው ላይ ደግሞ ስህተት ቢኖር ዴታው ለምሳሌ ኢትዮጵያ ውስጥ ዛሬ 1000 ሰው በኮሮና ቫይረስ ተይዟል አይበለውና ቢባል አንድ ሰው አይደለም just 500 ሰው ነው የተያዘው ብሎ ደግሞ ኢትዮጵያ አንተሚያ ኩሬተሮች እዛ ዴታ ኩሬተሮች አሉ መጣው ያን ዴታ ያስተካክሉታል ማለት ነው ዴታውን ያስተካክሉታል so ዴታ ኩሬሽን ስንል ብዙ ስቴፖች አሉ ብዙ ካታጎሪዎች አሉ ኮንተንት ክሬሽን ሊሆን ይችላል ሴሌክሽን
ዴታውን ሰሌክት ማድረግ ይሄ ዴታ ከዚህኛው ዴታ ሰው ክላሲፋይ ማድረግ ዴታውን አሁን በየሀገሯ በአፍሪካ ያሉ ዴታዎች በኤዥያ ኮሮና ቫይረስ የተያዙ የኤዥያ ክላሲፋይ ይደረጋል ትራንስፎርም ያደርጋል ከዛም ትራንስፎርም ይደረጋል ዴታው ትራንስፎርም ይደረጋል ከዛም ቫሊዴሽን ደግሞ አለው ቫሊድነቱ ይታወቃል ማለት ነው ለምሳሌ ይሄን መረጃ ማን ያወጣው WHO ነው ያወጣው ከዛም ቫሊዴት ይደረጋል preservation ይካሄድበታል ማለት ነው that's data curation data curation is performed by expert curators በጣም ኤክስፐርት በሆኑ curators ነው የሚካሄደው ማለት ነው that are responsible for improving the accessibilities and the qualities of data የዴታውን ኳሊቲ ለማወቅ ዴታ የራሱ የሆነ ኳሊቲዎች አሉ የራሱ የሆነ ኳሊቲ አለው data curators also known as scientific curators or data annotators ወይም annotators ይባላሉ hold the responsibility for ensuring the data are trustworthy ታማኝ ነው ሚሊዮን ነገር የዴታውን ታማኝነት discoverable accessible ሰዎች አክሰስ እንዲያደርጉት ያ ዴታ ወዲያውኑ ማለት reusable እንደገና ደግሞ እንዲጠቀሙ and fit its purpose fit እንዲያደርግ API-ዎችን በመስራት ምን በማድረግ ዴታ ኩሬተሮች ከፍተኛ ሚና ይወስዳሉ ማለት ነው so responsible ናቸው A key trend for the curations of big data utilizes community and crowdsourcing approach. Crowdsourcing approach እና communityን በመጠቀም እነዚህም እንደ key trendዎች ናቸው ማለት ነው big data curation ለማካሄድ ማለት ነው so አራተኛው ስቴፕ ደግሞ data storage ነው data storage is persistence and the management of the data in scalable ways that satisfy the needs and the applications that require fast access to the data so data ወዲያውኑ access ለማድረግ access ማለት ያው ዴታውን መጠቀም እንድንችል database ላይ ይቀመጥልናል ማለት ነው ማንኛውም ሰው from everywhere in the world through internet ያን data access እንዲያደርግ ይደረጋል so data storage ይባላል አለ ማለት ነው ማስቀመጫ ነው ማኔጅ ለማድረግ ዴታውን ያ ሁሉ ፕሮሰስ ካለፈ በኋላ accusation ከተካሄደ ከዛም በኋላ አናላይዝ ከተደረገ በኋላ ከዛም ኪወርድ ከሆነ በኋላ ስቶር ይሆናል ማለት ነው ዴታ ስቶሬጅ ነው ሪሌሽናል ዴታ ማኔጅመንት ሲስተም ይባላል ሪሌሽናል ዳታቤዝ ማኔጅመንት ሲስተም ይባላል so እነዚህ RDBMS relational database management system has been the main and almost unique solution to store እነዚህ ዴታዎችን ለ40 አመት ስቶር ማድረግ ተችሏል ማለት ነው በጣም ትራዲሽናል ነው however the acid atomicity consistency isolation and duration properties have graduated the database transactions like flexible with regard to schema change so በጣም ጠቃሚታ ያሳደረው ነገር ምንድነው አንድ ጥሩ ጎን ለሪሌሽናል ዳታቤዝ ማኔጅመንት ሲስተም አንድ እንደ ጥሩ ጎን የሚታየው this is acid የሚባለው ፕሮፐርቲ ነው ወይም atomicity consistency isolation and duration ግን በጣም ብዙ ቮሊዩም የሆነ ነገር ሲመጣበት ዴታው በጣም ትልቅ የሆነ ዴታ ሲመጣ ያን ዴታ ፍሌክሲብል አይደለም and false tolerance ማለት so በጣም ኮምፕሌክስ የሆነ ዴታ ቮሊዩሙ በጣም ብዙ ቢግ ዴታ ሲመጣ እንዲህ አይነት ዴታ ማኔጅመንት ዳታቤዝ ማኔጅመንት ሲስተሞችን አይመከሩም ሲዩደብል አይደለም ፎር ዴታ ዴታውን ቢግ ዴታ so ሌላ አዲስ ቴክኖሎጂ መጣ so no SQL technology has been designed for scalable goals in the mind and presents the wide range of solutions based on alternative data model no SQL data technology database technology no on arif technology የሚባሉ ለቢግ ዴታ so መጨረሻው data usage ነው data usage ማለት ዴታውን መጠቀም ማለት covers the data driven business activities that need these activities to access to data it's analyzed and the tools need to integrate the data analysis with their business activities ከቢዝነስ አክቲቪቲያቸው ጋር ያን ዴታ በማገናኘት ዴታውን በጣም ተወዳጅና ተጠቃሚ ለማድረግ ቢዝነሳቸውንም በጣም ኢፌክቲቭ ለማድረግ ይጠቅማል so data usage in business decision making can enhance the competency and through the reductions of cost አንደኛው ምን ያደርጋል reduction of cost ምናውጣው ለቢዝነሱ ለመጀመር የምናውጣው ኮስት ሪዲዩስ ያደርጋል
increase add values value add በማድረግ increase ያደርጋል or any other premiums that can be measured against the existence of performance ወደ big data definition ስንመጣ what is big data ማለት ምን ማለት ነው ስለዚህ big data ማለት is the terms of for a collection of data sets so the large and complex than it before difficult to process using one-handed database management system or management tools or traditional data processing application so ባጭር አማርኛ ቢግ ዴታ ማለት በጣም ሂውጅ ነው ብዙ ዴታዎች የሚመጡ ዴታዎችን ሰብስቦ አሁን በመናቀው በትራዲሽናል ኮምፒውቲንግ ሲስተም ሳይሆን በሌላ ኮምፒውቲንግ ሲስተም ያን ዴታ ኮምፒውት ማድረግ ወይም ፕሮሰስ ማድረግ so characteristics እናያለን ቢግ ዴታ ምንድነው ከሌላ ዴታዎች የሚለየው ነገር ነው ቢግ ዴታ different from traditional data in the following ways መጀመሪያው ቮሊዩም ነው ቅድም ነግሬያችኋለሁ ቮሊዩም large amount of data zettabytes ይባል ወይ massive data የሚባለው ነው የሚይዘው ቮሊዩም በጣም ብዙ ነው ordered for magnitude larger than the traditional database so magnitude በጣም larger የሆነ ማለት ነው ከትራዲሽናል ዳታ ሴት በጣም ትልቅ ነው so ሌላኛው velocity ነው data is live streaming or in motion but ፍጥነት ደግሞ አለው ዴታ ቢግ ዴታው በጣም ፍጥነት አለው ብዙም ነው የዴታዎቹ accumulation በጣም ብዙ ዴታዎች አንድ ላይ ሆኖ ነው በዛ ላይ ደግሞ ፍጥነት አላቸው በጣም በኃይለኛ ስፒድ ነው የሚንቀሳቀሱት ዴታዎች the speed that data moves through the system the systems data is frequently flow in the system from multiple sources በጣም ከብዙ ሶርሶች ሊመጣ ይችላል ከሶፍትዌሮች ሊሆን ይችላል I don't know ከኢንተርኔት ሊሆን ይችላል ከሶሻል ሚዲያ ሊሆን ይችላል ብቻ ከየትም ነገር በጣም በኃይለኛ ስፒድ ነው የሚመጣው so velocity አለው and is often called in real time ይባላል real time so ሌላኛው variety ነው data comes from different forms qualities and from diverse sources ከተለያዩ ሶርሶች ሊመጣ ይችላል እና variety of data ነው data type-ን ብናይ structured ነው semi structured የተለያየ data type አለ ያ ሁሉ data type የሚመጣበት ያ ሁሉ data type አንድ ላይ ያ ሁሉ data ሲመጣ እንዴት እናደርገው ሌላኛው veracity ነው can we trust the data how access it በጣም access እንዴት ማድረግ እንችላለን ታማኝነት አለው ምናምን የሚባሉ ጥያቄዎችን ያስነሳል ማለት ነው big data ሲሆን let's look out our smartphone on ስናወራ በጣም ግልጽ ሆነላችኋል በተስፋ አደርጋለሁ big data let's look our smartphoneችን እንያቸው nowadays smartphones generate a lot of data in forms of text phone calls email photo video search and music በእነዚህ ምክንያት ብዙ አይነት ዴታዎችን ጀነሬት ያደርጋል ከስማርትፎናችን ማለት look approximately 40 exabytes of data generated every month by single smartphone users now consider how much data will generate from 5 billion smartphones so ይሄን ያህል ኢንፎርሜሽን ወይም ይሄን ያህል ዴታ በአንድ ወር ውስጥ ከአንድ ስማርትፎን ጀነሬት ይደረጋል ይሄ ማለት ምን ማለት ነው በሌላ ቋንቋ ኤግዛባይት ማለት አንድ ኤግዛባይት 1 times 10 to the rest of 9 GB ማለት ወይም 1 times 10 to the rest of 6 terabyte TB ወይም ቴራባይት ነው so 40 ማለት አንድ ኤግዛባይት 1 ሚሊዮን ቴራባይት ማለት 1 ሚሊዮን ቴራባይት ማለት አንድ I don't know አንድ ኤግዛባይት 1 ሚሊዮን ቴራባይት ነው 40 ደግሞ ስንት ነው 40 ሚሊዮን ቴራባይት 40 ሚሊዮን ቴራባይት ኦፍ ፋይል ደግሞ ምን እናደርጋለን በየወሩ ከስማርትፎኖቻችን ይወጣሉ ማለት ነው ይሄ ደግሞ በአለም ላይ ያለው ደግሞ ስማርትፎኖች ስንታቸው 5 ቢሊዮን ስማርትፎኖች ይኖራሉ ብለን ብናስብ ራሱ how much data will generate በጣም ብዙ ዴታዎች ጀነሬት ይደረጋሉ ማለት all right this mind blowing in fact this amount of data creates a lot of traditional computing systems to handle this massive amount of data is called big data በጣም እንዲያ massive የሆኑ data types data አይነቶች ምን ይባላል called big data ይባላል ነው ማለት ነው እንዴት ነው ይሄን ያህል 1 ሚሊዮን የሚያህል ነገር ጀነሬት የሚደረገው ከ40 ሚሊዮን የሚያህል ቴራባይት ከአንድ ስማርትፎን ጀነሬት የሚደረገው በዚህ approximately ነው ያው አንዳንድ ላይ ዳይሬክት አንዳንድ ዳይሬክት ግን most ኢንተርኔት ዩዘር ከሆነ ይሄን ያህል ሊደረግ ይችላል per month ማለት now let's have look at the data generated per minute or internet በእያንዳንዱ ደቂቃ ኢንተርኔት ላይ ጀነሬት የሚሆነው ዴታ ነው
2.1 ሚሊዮን snaps are shared in Snapchat Snapchat የተባለ አፕሊኬሽን አለ ሁላችሁም እንደምታውቁት 2.1 ሚሊዮን ስናፖች በአንድ ደቂቃ ውስጥ ይለቀቃሉ Snapchat ላይ ማለት አስቡ 2.1 ሚሊዮን ስናፕ በአንድ ደቂቃ ውስጥ ይለቀቃሉ ሲባል በአንድ ቀን ውስጥ ምን ያህል ሚሊዮን ስናፖች እንደሚለቀቁ አስቡ 3.8 search queries were made in Google በጉግል ላይ 3.8 ሚሊዮን በአንድ ደቂቃ ውስጥ ሰርች ይደረጋል ይሄ ሪሰርች የተሰራ ነገር ነው 3.8 ሚሊዮን ማለት ያው ሁሉ ምን ይሆናል ቢግ ዴታ ነው አይደል ይሄ ይሄ ነገር ሰርች አድርጓል ስለዚህ ጉግል ላይ ገብቶ ዴታቤዙ ላይ ይቀመጣል ሰርች አድርግናቸውን ሂስትሪዎች ይቀመጣሉ ማለት ነው ያው ሁሉ ይቀመጣል so 1 ሚሊዮን people are log in Facebook 1 ሚሊዮን ሰዎች ወደ Facebook በአንድ ደቂቃ ሎጊን ያደርጋሉ ይገባሉ 4.5 videos are watched in YouTube 4.5 ሚሊዮን ቪዲዮዎች በአንድ ደቂቃ ይታያሉ ለክ በአንድ ደቂቃ YouTube ላይ ይታያሉ ማለት ነው ምን ያህል በጣም ብዙ እንደ 188 ሚሊዮን ኢሜልስ are sent በአንድ ደቂቃ 188 ሚሊዮኖች ሴንድ ሚሊዮን ኢሜሎች ሴንድ ይደረጋሉ so can you think how big this data is በጣም ትልቅ እንደሆነ እናያለን ማለት በጣም ብዙ እንደሆነ እናያለን so እንዴት ነው አሁን ይሄን ዴታ ጉግል ሃንድል ማድረግ የሚችለው 3.8 ሚሊዮን ሰርች ኩዌሪዎችን በየቀኑ በየደቂቃው እንዴት ሃንድል ማድረግ ይችላል ሲባል ቢግ ዴታ ማኔጅመንት ሲስተም አለው so እንደዛ ይጠቀማሉ so ቢግ ዴታ ሶሉሽን ክላስተር ኮምፒውቲንግ እናያለን አሁን individual computers are often inadequate for the handling big data at most stages so but individual computers አሁን በፒሲ ቁጭ ቤት ቢግ ዴታን ፕሮሰስ ማድረግ አልችልም ምክንያቱም way more ነው ቢግ ዴታን ማድረግ አይችልም የኮምፒውተር ማለት cluster computing is used to better address the high storage and the computational need of big data so big data process ለማድረግ cluster computing እንጠቀማለን ማለት ነው clustered computers is a form of computing in which a group of computers often called nodes are connected through the LAN or local area network ምንለው አለ ከላን ጋር ኮኔክት ይሆንና so that they behave like a single machine cluster computing ምን ማለት ነው ስንል በቀላል cluster computing ማለት ብዙ ኮምፒውተሮች ይኖራሉ ማሽኖች ወይም ኖድ ይባላል በሌላ ቋንቋ so ብዙ ኖዶች አሉ ያን ሁሉ ማሽን ወይም ያን ሁሉ ኮምፒውተር ኮኔክት ተደርጎ በምን በላን በሎካል ኤሪያ ኔትወርክ በአንድ አካባቢ ቁጭ ብለው ኮኔክት አድርገው ሙሉ ኮምፒውተሮችን እንደ አንድ ኮምፒውተር መጠቀም ማለት set of computers is called cluster እንላለን resources from these computers are pooled to appear as the one more powerful computers that the individual computers so አንዱ individual computer ከሚሰራው ፓወር ይልቅ በጣም በብዙ ኮምፒውተሮች የሚሰሩበት እንትን በጣም የተሻለ ነው ማለት ነው አይደለ ድርቢያምበር አንበሳ ያስር ነው እንደዛው ብዙ ነገር አንድ ላይ ተባብሮ ሲሰሩ ቢግ ዴታ የሚባለው አንበሳ ያስሩታል ማለት ነው so big data solution cluster ላይ አሁንም ስናይ big data cluster software combines the resources of many small machines seeking to provide a numbers of benefit so ሶፍትዌሮች አሉ it's not only hardware ሶፍትዌሮች አሉ የተለያዩ ሶፍትዌሮች ይጠቀማሉ ሪሶርሶችን ኮምባይን ያደርጋሉ ማለት አንዱ ኮምፒውተር ያለውን ስቶሬጅ እንትን በዛ ሳይሆን ሁሉንም ኮምፒውተር ስቶሬጃቸውን ይጠቀማሉ አንድ ቁጥር ቤኔፊታቸውን እናያለን እስቲ የመጀመሪያው ሪሶርስ ፑሊንግ ነው ቤኔፊቱ combine available storage space ነው storage space CPU and memory ወይም RAM የምንለው አንድ ኮምባይን አድርገዋል ማለት ነው ለምሳሌ 10 ኮምፒውተሮች ቢኖሩ እዚህ ጋር በጣም ፓወርፉል የሆኑ 10 ኮምፒውተሮች ቢኖሩ 10 ኮምፒውተሮችንም በላን ኔትወርክ ብናገናኛቸው እና ቢግ ዴታን ሃንድል ለማድረግ ብንፈልግ እና ሶፍትዌሮችን hadoop የመሳሰሉ ሶፍትዌሮችን ብንጭንበትና በእያንዳንዱ ኮምፒውተር ላይ መጠቀም ብንጀምር just ምንድነው ነው የአስሩንም ኮምፒውተር ስቶሬጅ ስፔስ እንደ አንድ ነው የሚጠቀመው ገብታችኋል አስሩንም ስቶሬጅ ስፔስ አለ ለምሳሌ እያንዳንዱ 1 ቴራባይት ነው 10 ቴራባይት ስቶሬጅ አለ ማለት ነው ፕሮሰሰሩም ሲፒዩን ብናየው እያንዳንዱ ሲፒዩ ለምሳሌ 3 ጊጋሄርዝ
ፍጥነት ቢኖረው እንደዛም ብዙ ኮሮች ቢኖሯቸው ያን ሁሉም ነው እንደ አንድ ኮምፒውተር ይጠቀማል ሚሞሪም እያንዳንዱ ኮምፒውተር ያንዳንዱ ቢዚ ለምሳሌ 16 ጂቢ ራም ቢኖረው በ10 ስናባዛው ስንት ነው 160 ጂቢ ራምን እንደ አንድ ይጠቀማል ማለት ነው ይሄ ሁሉ 10ም ኮምፒውተር እንደ አንድ ኮምፒውተር ነው ስራው የሚሰራው ማለት አንድን ስራ ይሰራል ቢግ ዴታውን ማድረግ አናላይዝ ማለት እንደቀደሙ ቢግ ቫልዩ ቼን ነው መስራት ማለት So processing large data sets requires a large amount of all three of these. So ሁሉንም ሶስት ይሄን ነገር ይፈልጋሉ ማለት ነው ስቶሬጅ ስፔስ ሃርድ ዲስክ ምንለው ወይም ስቶሬጅ ዲቫይስ CPU ሴንትራል ፕሮሰሲንግ ዩኒት እና ሚሞሪ ምንለው this RAM በጣም extremely important ናቸው እነዚህ all three ሪሶርሶችን ይጠቀማል ማለት ነው ትልቅ ላርጅ እንትን ሁለተኛው አድቫንቴጁ ምንድነው እንደዚህ በክላስተር ኮምፒውቲንግ ኮምፒውት ማድረግ ሁለተኛው ነው highly available ነው cluster provides varying levels of fault tolerance ምን ያደርጋል provide and ability to availability to prevent hardwares for software failure ለምሳሌ ዋላ hadoop የሚባል ኮንሰፕት ስናይ ነግራችኋለሁ availability ላይ ስናይ ለምሳሌ 10 ኮምፒውተሮች አሉ ብለናል አይደለ ከ10 ኮምፒውተሮች ውስጥ ሁለት ኮምፒውተሮች ወይ አንዱ ኮምፒውተር ቢበላሽና ቢቃጠል ሙሉ ዴታው ከዛ ኮምፒውተር ውስጥ ምጥጥ ብሎ ቢጠፋ 10ም ኮምፒውተር እየሰሩ ያሉ ዴታ ጠፋ ማለት አይደለም ገብቷችኋል 10ም ዴታ ኮምፒውተር ላይ ያለው ነገር ይጠፋል አይደል አንዱ ኮምፒውተር ቢበላሽና እዛ ውስጥ ያለው ዴታ ሙሉ ቢጠፋ ያ ዴታ የጠፋው ዴታ መልሰን ማግኘት አንችልም አይደለም እንዲህ ክላስተር ነገር ላይ ስንሰራ ዴታው ምንድነው የሚሆነው በእያንዳንዱ ኮምፒውተር ላይ የራሱ የሆነ ዴታ ይኖራል ማለት ነው እኔ ጋር ያለው ዴታ የሆነ ሌላ ኮምፒውተር ላይ ሊኖር ይችላል እኛው ኮምፒውተር ቢጠፋ ባክአፕ አለ ማለት ነው ሌላኛው ኮምፒውተር ላይ so highly available ነው so increasingly important for real time analysis of big data real time የሆነ በየሰዓቱ በየጊዜው አናላይዝ ለማድረግ ቢግ ዳታ ይጠቅመናል እንደዚህ ሌላኛው easy scalable ነው scalable ስንል ሌላ ኮምፒውተርን መጨመር ይችላል 10 ኮምፒውተር ነው ራው ላይ ያደረግ ነው so ሌላም ኮምፒውተር 11ኛ ኮምፒውተር 12ኛ ኮምፒውተሮችን መጨመር ይችላል scalable ነው ማለት ነው so these are the three በጣም important things for cluster and big data cluster softwares ነው አንደኛው resource pooling high availability and easily scalable using cluster requires a solution of managing clusters so using cluster requires a solution clusteroችን መጠቀም solution ለምን managing cluster membership cluster membershipን manage ለማድረግ አንድ ቁጥር ይጠቅመናል ሁለት ቁጥር coordinating resource sharingን coordinate ለማድረግ የማንን storage ላይ የኛውን ዴታ የትኛው resource ላይ የትኛው storage ላይ ላስቀምጠው ብለው ነገርና የሚለው ነገር coordinate ለማድረግ በጣም ወሳኝ ነው scheduling actual works of individual የትኛው ኮምፒውተር ነው በይሳት ነፃ ያለው ከ10 ኮምፒውተሮች ውስጥ ሰው በዚህኛው ኮምፒውተር ላይ ይሄን ታስክ መፈጸም አለብኝ ብለው የ10ን ከ10 ኮምፒውተር አንደኛው ፍሪ የሆነ ኮምፒውተር ስኬጁል አድርገው መጠቀም ይችላል so using cluster ጥቅሙ አለ managing cluster membership coordinating resource sharing and scheduling actual work on individual nodes cluster membership and resources allocate can be handled by softwares like Hadoop, Yarn, which is stand for yet another resource negotiation. Sorry. Cluster membership resource softwareዎችን የምንጠቀመው ቅድም ያልኳችሁ Hadoops እና Yarn የመሳሰሉ እንደዚህ አይነት ሶፍትዌሮችን ምን ያደርጋሉ ሪሶርሱን ማኔጅ እናደርግ ያደርጋሉ ማለት ነው so assembly computing clusters often acts as foundation that other softwares interface with process the data the machine involved in computing clusters are also typically involved with the management of distributed storage systems which we will talk about when we discuss data persistent so እነዚህ ሶፍትዌሮችን በመጠቀም የተለያዩ እንትኖችን ሃንድል ማድረግ ይቻላል
ቀደም እንደተናገሩ ክላስተር ሜምበርሺፑን ሪሶርስ አሎኬሽኑን ስኬጁል ማድረጉን ምናምን ነገር ሃንድል ማድረግ ይቻላል ሶፍትዌሮችን በመጠቀም ማለት ሶ the simple computer clusters often act as a foundation that offers software interfaces with the process of so softwareውን በእያንዳንዱ ኮምፒውተር ላይ ነው የምንጭነው በአስሩም ኮምፒውተር ላይ ሶፍትዌር ይጫናል ከዛም በዛ ሶፍትዌር አማካኝነት ኢንተግሬት ነው ማሽኑ ከእያንዳንዱ ማሽን ጋር big data solution Hadoop እና Hadoop is an open source ነው look open source ነው ስንል it's free ነው free framework ነው ማለት open source ነው ማንኛውም ሰው በቀላሉ ሄዶ መጠቀም የሚችለው open source ነው so intended to make interactions with the big data easier big data on easier interact እንድናደርግ የሚያደርግ ነው it's a framework that allows for the distributed process of the large data set across the clusters of the computers using a simple programming model simple programming modelዎችን በመጠቀም ቅድም እንዳልነው ታስኮችን ዲስትሪቢዩት ማድረግ ነው ስራው ፍሬምወርኩ four key characteristics of Hadoop አራት main characteristics አሉት Hadoop ላይ ስናያቸው የመጀመሪያው ኢኮኖሚካል ነው it's the system that highly economical or as ordinary computers can be used for data processing ordinary የሆኑ ኮምፒውተሮችን ለዴታ ፕሮሰሲንግ የተለያዩ ትላልቅ የሆኑ ድሮችን እንዳንጠቀም ያደርጋል ኢኮኖሚካል ነው ወጪያችን እንድንቆጥብ ያደርገናል ለምን ለግድ ቢግ ዴታ አናላይዝ ለማድረግ ትላልቅ ሰርቨሮችን ትላልቅ የሆኑ ሜን ኮምፒውተሮችን ሱፐር ኮምፒውተሮችን መግዛት አይጠበቅብንም እንደዚህ አይነት ኦርዲናሪ ኮምፒውተሮችን በቀላሉ በዋይፋይ በላን ኬብሎች በማገናኘት በሃዶፕ ኢኮሲስተም መስራት ይቻላል ማለት ነው that's economical ሁለተኛው reliable ነው it's reliable as it's store copies of the data on different machines and its resistance to hardware failure አንዱ ሃርድዌር ፌል ቢያደርግ አንዱ ኮምፒውተር ፌል ቢያደርግ ዴታው እንዳይጠፋ ያደርጋል ባክአፖችን በእያንዳንዱ ኮምፒውተር ላይ ዲስትሪቢዩት አድርጎ ይይዛል ማለት ነው እያንዳንዱ ኮምፒውተር ዲስትሪቢዩት ተደርጎ አሁን ያይዘኛው የአንዱ ኮምፒውተር ዴታ በዘጠኙም ኮምፒውተር ላይ ዲስትሪቢዩት ተደርጎ ይቀመጣል ይሄኛው ዴታ ቢበላሽ ከነዛ ከዘጠኙ ኮምፒውተር ውስጥ ዴታውን ማግኘት ይችላል so it's reliable Hadoop characteristic ናቸው አራቱ characteristic economical reliable scalable ነው ስንል ቀደም horizontally or vertically ሌላ ኮምፒውተሮችን ሌላ ኖዶችን መጨመር ይቻላል flexible ነው ስንል ደግሞ is flexible and you can store as much as structured and unstructured data as you need structured or semi structured or unstructured data type store ማድረግ so it's flexible Hadoop ecosystem is platform or a suite which has provided various systems to solve the big data problem. Hadoop has an ecosystem that has evolved from its four core components. Data management, so these are the four components of Hadoop. Hadoop has an ecosystem that evolves from the four core components. Data management, data access, processing, and storing. So these are the four components, core components. It is continuously growing to meet the needs of the big data. But I'm continuously እያደገ ነው የሚመጣው. So it comprises the following components and many others. አሁን እነዚህ የምናያቸው ኮምፖነንቶች አሉ እነዛ ኮምፖነንቶችን ኮምፕራይዝ ያደርጋል ማለት ለምሳሌ ዋናው ስለ Hadoop ኢኮሲስተም ስናነሳ ማይጠፋን ነገር አንደኛው Hadoop distributed file system ነው ቀደም እንዳልኳችሁ Hadoop distributed file system ማለት ፋይል ሲስተሙን ዲስትሪቢዩት አድርጎ በዘጠኙ ኮምፒውተሮች ላይ ፋይሉን ዲስትሪቢዩት አድርጎ ባክአፕ አድርጎ ማስቀምጠው ሲስተም ነው that's HDFS ወይም Hadoop distributable file system yarn የምንለው አለ yet another resource negotiator ነው so ይሄ አንደኛው ፕሮሰሲንግ ለዚህኛው ለፕሮሰሲንግ ፓርቱ የሚጠቅም ነው ማለት እዚህ ጋር ፕሮሰሲንግ ስንል ለፕሮሰስ ለማድረግ yarn እንጠቀማለን map reduce የሚባል አለ ፕሮሰሲንግ ቤዝድ ዴታ ፕሮሰሲንግ ነው programming based data processing በፕሮግራም ቤዝድ ሆነ ዴታ ፕሮሰስ የምናደርግበት ሌላኛው ኮምፖነንት ኦፍ Hadoop ነው Spark ደግሞ in memory data processing ነው በሜሞሪ ውስጥ ዴታ ፕሮሰስ ለማድረግ Spark ይጠቀማል እነዚህ ነገሮችን በጣም ማወቅ አለባችሁ Pig and Heavy query based processing of data service ነው የቀደሙ ምንድነው in memory data processing ነው map reduction ነው programmable based data processing ነው yarn another resource negotiation ነው Spark in memory data processing ነው ግን
pig and heavy ደግሞ query based processing of data service query ማለት እንደነው search እንደማለት ነው so search based processing of data services HBase ምንለው new NoSQL database ነው ቀደም ያነሳነው ዴታ ስቶሬጅ ላይ ስናይ NoSQL database እናነሳለን ሌላኛው ማሃውት ስፓርክ ML library machine learning library ነው so in the የሚጠቀሙ machine learning algorithms libraries ምናምን ነገር ላይ ይጠቀማሉ solar lists search for indexing ይጠቀማል zookeeper manage ለማድረግ ክላስተሮችን manage ለማድረግ ኦዚ ደግሞ ጆብ ስኬጁል ለማድረግ ኦዚ የሚባለው ስኬጁል ለማድረግ ይሄ ኖድ የኔ የሚስራብለው ስኬጁል ለማድረግ ይጠቀማል ማለት ነው ይሄን ኢኮሲስተሙን እንደዚህ ማየት ይቻላል እንደማየት ይቻላል ኦዚ እነዚህ ለማኔጅመንት ምን ተጠቀማቸው ኮምፖነንቶች ለዴታ አክሰስ ዴታውን አክሰስ ለማድረግ ምን ተጠቀማቸው ኮምፖነንቶችና ዴታውን ፕሮሰስ ለማድረግ የሚጠቀማቸው ኮምፖነንቶች እና ስቶር ለማድረግ ሰው አራት አይደሉ ዴታ ማኔጅመንት አክሰስ ፕሮሰሲንግ እና ስቶሬጅ አራቱን ለመስራት የሚጠቀሙበት እንትን ነው ኮምፖነንት ነው ኮምፖነንቶቹ በጣም ማወቅ አለባችሁ so big data life cycle within hadoop ውስጥ ያለው የቢግ ዴታ ላይፍ ሳይክሉ እንዴት ነው መጀመሪያ እንደሚባለው የሚደረገው ኢንጀስተር ይደረጋል ዴታው into the system ወደ hadoop system ወደ አስሩ ኮምፒውተሮች ወደሚሰሩበት ሲስተም ኢንጀስተር ይደረጋል ማለት ነው the first stage is of the big data processing is to ingest data into the system The data is ingested or transferred to Hadoop from various sources such as relational database systems or local files. ከሲስተሞች ሊሆን ይችላል ወደ ዘኛው ሲስተም የሚገባው ወይም ደግሞ ከሌላኛው ዳታቤዝ ሪሌሽናል ዳታቤዝ ምን ይላል አይደለ ቅድም ያነሳ ነው በቢግ ዳታ አክሰስ ለማድረግ እንትን አይደለም ያልነው ከሱም ደግሞ ምን ሊሆን ይችላል ወደዚህኛው ሊገባ ይችላል ከሌላ ከሎካል ፋይሎች ሊመጣ ይችላል ዴታው ማለት ነው ያ ሁሉ ወደ ምን ይገባ ወደ hadoop ሲስተም አስሮቹ ኮምፒውተሮች የሚሰሩበት ሲስተም ይገባል ስኩፕ የሚባለው transfer data from relational database management system እዚህ ጋር ይሄን እንትሩን እያየን ብናራ የተሻለ ነው ይሄን እያየን ብናራ so ቅድም ያልናቸው እችናታ እስከ relational database connector ናት relational database management system connector ዋናት ስኩፕ ምንለው so ከሪሌሽናል ዳታቤዝ ቱ ወደ hadoop distributed file system ዴታው ፍሎ ያደርጋል ወይ ፍሎም ትራንስፈር ዴታ ኢቨንት ዴታ ሁለተኛው processing the data in storage መጀመሪያው ኢንጀስተር ማድረግ ነው ሁለተኛው ፕሮሰስ ማድረግ ዴታ በስቶሬጅ ውስጥ the second stage is processing this stage the data is stored and processed የገባው ዴታ ምን ይሆናል stored የሆነ ዴታ processed የሚሆንበት step ነው that's the second step so the data is stored in the distributable file system hadoop distributed file system እንለው and NoSQL ወይም HBase ወደ በእንምለው ዴታው ስቶር ይደረጋል ማለት ነው ስቶር ስናደርግ በሁለት ፎርም ነው አሁንም NoSQL database አለን እዛ ዳታቤዝ ውስጥ ስቶር ይደረጋል ወይም እና በዘጠኙም ኮምፒውተሮች አይደለም ፋይል ዲስትሪቢዩት በመናረግበት በዛም ስቶር ይደረጋል the process የምንጠቀማቸው ዴታውን ፕሮሰስ ለማድረግ ስፓርክ እንደ MapReduce performs data processing ከዛም በኋላ ወደ ዴታ ፕሮሰሲንግ ማለት ስቶር ከተደረገ በኋላ ዴታው ፕሮሰስ ይሆናል ሶስተኛው computing and analyzing data ነው ዴታውን ኮምፒውት ማድረግና analyze the third step is to analyze the data here the data is analyzed by processing the frameworks such as pig heavy and impala እነዚህም ኮምፖነንቶችን በመጠቀም ፍሬምወርኮችን በመጠቀም አናላይዝ ማድረግ ይቻላል ፒግ የሚለው በፒግ ቅድም ያነሳነው ፒግ እንትን ለማድረግ ቅድሚያ በማፕ ኤንድ ሪዲዩስ ኮንቨርት ተደርጎ የመጣውን ፕሮሰሱን የመጣውን ዴታ ማድረግ ነው አናላይዝ ያደርጋል ፒግ ማለት እንደገናም ሂቪ ደግሞ also based on map and reduce ነው ፕሮግራም ደግሞ programming and is most suitable for structured data so ሂቪ ደግሞ ከፒግ ለየት የሚያደርገው ለስትራክቸር ዴታ በጣም suitable ነው structured data በሂቪ ይደረጋል አናላይዝ ይደረጋል it's ደግሞ programmable ነገር ነው አራተኛው የምናየው መጨረሻው ስቴፕ visualizing the result ነው መጨረሻው ምንድነው ቢግ ዴታውን visualize ማለት the fourth stage is access
በዴታውን አክሰስ ማድረግ which performs by tools such as SQL ምንድነው ቀደም ያልነው የዴታቤዝ ማኔጅመንት ሲስተሙ እዚህ ጋር እንደምታዩት የዴታቤዝ ማኔጅመንት ሲስተም ኮኔክተር ነው SQL so ኮኔክተሩ በዛ በሂቪ በሂዩ እና በነዚህ ፕላትፎርሞች አክሰስ ማድረግ ይቻላል ማለት ነው ወይ ቪዥዋላይዝ ማድረግ ይቻላል so that is big data in this stage the analyzed data can be accessed by user access ያደርጋቸዋል ማለት ነው alright guys ይሄን ይመስል ነበር unit 2 chapter 2 thanks for watching በጣም እናመሰግናችኋለን አብራችሁን ስለቆያችሁ data science whole concept ይሄን ይመስል ነበር I hope እንደተረዳችሁት ደስ እንዳላችሁ አስባለሁ ቪዲዮ ከተመቻችሁ ላይክ ማድረግ እንዳትረሱ በቀጣይ ደግሞ ሰብስክራይብ አድርጉ ይህን ቻናል ሀበሻ ቴክ ካምፕን ሰብስክራይብ ማድረጋችሁ እንዳትረሱ ምንም አይነት ጥያቄ ካላችሁ በታች በመታየው ሊንክ በኢሜል አድሬስ ላይ jonathan.space@gmail.com መጠየቅ ትችላላችሁ በጣም እናመሰግናችኋለን ቀጣይ ደግሞ ምን ሰራላችሁ ኢንዱስትሪ ነው አርቲፊሻል ኢንተለጀንስ that's it thank you በጣም እናመሰግናለን ቻው